ሰላም ሁላችሁንም እንኳን ደህና መጣችሁ ለማለት ፈልጋለሁ። እንዳልኩ የመጀመሪያው the youngest guest ነህ። እኔ ከሽማግሌዎቹ ጋር ትንሽ እንትን ነኝ፣ በጣም እቀርባለሁ ብዬ አስባለሁ። ካንተም በእድሜ እበልጣለሁ። እሺ ብለህ ደግሞ ከኔ ጋር ለማውራት ያንተን ጆርኒ ፈቃደኛ ስለሆንክ በጣም አመሰግናለሁ ዴቭ። በጣም ደስ ብሎኛል ስለጋበዝከኝ ቴፍ። of course ላስት ዊክ ትዝን የሚል ከሆነ በኩረን ኢንቫይት አድርጌው ነበር። ከዛ በፊት ደግሞ አዲስ አለማየሁ፣ ሁለቱም ስላንተ መልካም ነገሮች ነግረውናል። በጣም ኢንተረስቲንግ የሆነ ጆርኒ ነው ከነሱ የተማርነው። ካንተም ደግሞ ይህንን ነገር እያየው ነው። ዊል ጎ ኢንቱ ዲቴል ወደ በኋላ፣ ግን አሁን ስለ ወጣቱ ስለ ዳዊት ትንሽ እናወራ። እስቲ ቴላስ አባውት ዮር ጆርኒ እስከ ቴክ እስከምትገባበት ድረስ የነበረህን እና ደግሞ ራስህን ምናልባት ባጭሩ ዳዊት ማን ነው ብትባል ማን ትላለህ? ኦኬ ነው ከባድ ጥያቄ ነው። የቴክ ጥያቄዎች አሉ። ኦኬ ራይት ዳዊት አብርሃም እባላለሁ። አይገስ ለማያውቁኝ ኢትዮጵያ ውስጥ ነው ተወልጄ ያደግኩት፣ አዲስ አበባ። ሃይ ስኩል ኢትዮፓረንስ ነበር የተማርኩት። ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነበር የጨረስኩት። አይገስ የቢዝነሱና የቴኩን ነገር ቴክ በመጀመሪያ ጊዜ ኮድ ማድረግ የጀመርኩት እኔ አይ ዋዝ አንፎርቹኔት ሁለተኛ ዓመት የኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ትምህርት ላይ በሲ ፕላስ ፕላስ ነበር የጀመረው ነው። ያኔ ነበር ለመጀመሪያ ጊዜ ኮድ ያደረኩት ኦን ፕሮግራሚንግ ላንጉዌጅ ማለት ነው። ኤችቲኤምኤል ፕሮግራሚንግ ላንጉዌጅ አይደለም። እዚህ ውስጥ ካላችሁ ቅር ያላችሁ there's a huge disagreement እና ኤችቲኤምኤል ያው ሃይ ስኩል ውስጥ ሁሉም ሰው ይሰራል፣ ግን እሱ ፕሮግራሚንግ ላንጉዌጅ አይደለም ብዬ ነው። እና አይ ገስ ኢንትረስትድ ሆኜ የገባሁበት ሳላውቀው ነው። ከዛ በፊት I was not sure like ልክ ዩኒቨርሲቲ ጨርሼ ሃይ ስኩል ጨርሼ ዩኒቨርሲቲ ስገባ እንደውም እርግጠኛ አልነበርኩም ሜዲሲን ልግባ ኢንጂነሪንግ ልግባ ምናምን የሚለው ነገር ላይ I wasn't sure። እና ኤሌክትሪካል ኢንጂነሪንግ እንዲሁ ሳበኝ፣ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ውስጥ ገባው and ኮዲንግ ሲ ፕላስ ፕላስ ስንጀምር ያኔ I fell in love በጣም ከመጠን በላይ። እና ከዛን ጊዜ ጀምሮ በቃ ኮንቲኒየስሊ ኮድ ማድረግ ጀመርኩኝ። ሁላ ኦልሞስት ሌላውን ትምህርቴን ትቼ ኤሌክትሪካል ኢንጂነሪንግ ብዙ ነገር አለውና ሌላውን ነገር ትቼ በጀስት በቃ ኮድ ማድረግ ቀጠልኩኝ። ከዛ ቀስ በቀስ ያው በትምህርቱም ስንሄድ ኢንተርንሺፕ የአይኮግላብስ የሚባል ድርጅት አለ። one of the I think the best companies to work in, especially early times ላይ ኢንተርንሺፕን እዛ ሰራው። ከዛ እዛው ተቀጠርኩኝ እና እንደዛ እያልኩኝ ነበር የሄድኩት ወደ ቴክ ጆርኒ ስገባ። ዳዊት ማን ነው ለሚለው ጥያቄ በጣም ይከብዳል መመለስ። I guess throughout the conversation ቀስ በቀስ መልሰዋለሁ እሱ። በጣም ጥሩ። እሺ ስለ ገባህበት የቴክ ጆርኒ እናወራና በኋላ ቀስ እያለ ሪቪል የሚደረግ እንትን ሊሆን ይችላል። ስለ ዩኒቨርሲቲ ጆርኒ a little bit ንገረን። ኮምፒውተር ኢንጂነሪንግ፣ ኤሌክትሪካል ኢንጂነሪንግ አዲስ አበባ ዩኒቨርሲቲ ተምረሃል። ከዛ የሃይ ስኩል ላይም ኮድ እንግዲህ ኮድ ካልነው ኤችቲኤምኤልም ሌሎችንም ነገሮች ኢንተረስትድ ሆነ እንትን ብለሃልና tell us about why you were inspired by that እና ወደዛ እንዴት ጥልቅ ብለህ እንድትገባ ወደ ዩኒቨርሲቲም ገብተህ ደግሞ ይሄኛውን የባችለር ዲግሪን እንድትይዝ ፑሽ ያደረገ ኢንስፓየር ያደረገ ላይክ ሞመንቶች ካሉ እንደዚህ አሁን ስቶሪውን ኦኬ ሞመንቶች ነገር ወደ ልክ የሃይ ስኩል ጆርኒን ስጨርስ እኛ በቤተሰብ ከላይ ከኛ ላይ ያሉት አብዛኞቹ የሜዲካል ዶክተሮች ናቸው እና ወደዛ የመግባት እድሌ በጣም ከፍተኛ ነበረ። በሚገርም ሁኔታ ግን እናቴ ነች እንትን ያደረገችኝ ሞር ኦፍ ወደ ላይክ ላንተ የሚሆነ
የኤሌክትሪካል ኢንጂነሪንግ ኮርስ ነው the thing is ከድሮ ጀምሮ I was more interested in የሚሰሩ ስራዎች where I would have like creative የሆነ control like ከድሮ ጀምሮ I would like ለምሳሌ የቴክኒካል ድሮዊንግ ነገሮች ደስ ይሉኝ ነበር የኤሌክትሮኒክስ እቃዎችን ያው በታቶ መገጣጠም አይገሱላችንም ያደግንበት ነገር ነው አይደለ በጣም ወድ ነበር እንደዛ አይነት ነገር ላይክ የሆነ ታንሽ ነገሮች መበየድ ምናምን ነገር ጀመርኩት ነበርና ያ ነገር was more interesting to me ከድሮ ጀምሮ because of that she really pushed me away from medicine ትምህርትና and like coming from a doctor ደግሞ you would like listen አይደለም በዛን ጊዜ በተለይ በኔ እድሜ which was like I think 2011 ነው 2011 በፈረንጆቹ almost everyone ወደ ሜዲሲን እየገባ የነበረበት ጊዜ ነበርና በዛን ጊዜ ኤሌክትሪካል ኢንጂነሪንግ ላይ ሆነ ሶፍትዌር ኢንጂነሪንግ ላይ እኔ የምሰማው ስራ አልነበረም ብዙም በተለይ እንደዚህ አሪፍ የሚባሉ ካምፓኒዎች ከዛ በኋላ ይመስለኛል መምጣት የጀመሩትና at that point ሁሉም everyone የሚለው ነገር ምንድነው የምትሰራው ምጣድ ነው ወይስ አምፖል ነው ምናምን ነበርና ከዛ ግን ከገባው በኋላ like first year ላይ በተለይ second semester መማር ስጀምር በጣም ሳበኝ የሰርኪዩት ትምህርት early on ያሉት ትምህርቶች በጣም ይስቡ ነበር እና ክሪኤቲቪቲ የሚጠይቁ ነበር ከዛ ግን ልክ second year ላይ C++ን ስጀምር በጣም ነበር የደነገጥኩት ሁላ ምክንያቱም it was so addictive እንዴት ነው like full control ይሰጣል to create your own thing it's like a bunch of puzzles ይኖራሉ pieces እነሱን ተጠቅመህ you solve የሆነ problem እሱ ነገር has በተለይ problem solving የምትወድ አይነት ሰው ከሆንክ it's በጣም highly addictive የሆነ ነገር ነው to be honest እና like second year ላይ C++ን ከጀመርኩኝ በኋላ በቃ I could ሌላ ነገር ማሰብ ሁላ አቆምኩኝ በቃ ቁጭ ብዬ በC++ ነው ሁሉም ነገር like the first thing I try የሆነ problem ሲመጣልኝ how can I solve this with code ብዬ ነበር ማስበውና ከዛን ጊዜ ጀምሮ ቀጠልኩኝ በዛ ጆርኒ ጥጥ ያገኘሁትን ነገር ሰራለው አንዳንድ ጥሩ አስተማሪዎችም ነበሩኝ እዛ 5 ኪሎ who were like really good programming ላይ እና who used to kind of like direct me በዚህ መንገድ በዛ መንገድ ያሉና ትዝ ይለኛል የዛን ሰሞን ግሬዴ በጣም ጥሩ አልነበረም probably because I mean university ብዙ መሄድ ተማሪ አልነበርኩም እኔ I don't know if that's a good thing or a bad thing generally I'm not really more self-taught young ሰው ነኝ I don't really I was never interested in the classes honestly no almost like 10 to 20% of the classes ነው በዛን ጊዜ attend ያደረኩት ነው እግዚአብሔር ሲረዳኝ ነው እንጂ ልክ ከኛ ቀጥሎ ያለው ባች ላይ የኮንቲኒየስ አሰስመንት ተጀመረ meaning በእኛ ጊዜ ሚድ እና ፋይናል ብቻ ነው ያለው ሚድ እና ፋይናል ጥሩ ከሰራህ ኦኬ ታልፋለህ ኤም ልታገኝ ትችላለህ ከኛ ቀጥሎ ያለው ባች ላይ በየሳምንቱ በየሳምንቱ ቴስት ነበራቸውና ሳስበው በጣም ያስደነግጠኛል እሱ እኔ በሆን ዩኒቨርሲቲ አልጨርስም ነበር በእኔ አካሄድ ግን ቁጭ ብዬ ቤት ኮድ ነበር ማረጋው Icoglabs አራተኛ ዓመት ስደርስ Icoglabs ስገባ it was በጣም one of the first times I got my chance ብያስባለሁ ምክንያቱም ያኔ I think 2.8 ነበር ግሬድ እና ኢንተርንሺፕ መግባት የሚፈቀድላቸው የሆነ 3 እና ከዛ በላይ ይባል ነበር እና Icoglabs ሄጄ አየሁትና እሱን የሆነ በቃ ደበረኝ ተስፋ ቆረጥኩኝና ከዛ እንጂ ጸጥቤሲ ላዋራው ሲሆን ጌትነት ይባላል አዋራው ይገባውና አወራን በጣም ብዙ ሰዓት አወራን እና he was really interested እና ችግር የለውም በቃ 2.8 ቢሆንም እና ፈተና ነው አለኝ ብዙ ሰዎች እየተፈተኑ ነበርና እሱን የኮዲንግ ፈተና ነው እሱን ሲፈተን የኔ ውጤት happened to be the highest I think for 2 or 3 years consecutively እና በጣም ደስ አለው ኦኬ በጣም እንደዚህ ኮድ ማድረግ የምትችል ከሆነማ you should definitely join አለኝና እንደ ኢንተርን join አረኩኛኔ and I believe that was the first place where I got my first chance or I guess my second chance in a way and kaza bohalam I think እነሱ they really relaxed this your grade I'm not sure አሁን እንዴት እንደሆነ ግን ያኔ ተዝለኛል እኛም በነበርንበት ጊዜ ግሬድ ላይ ብዙ ማያተኩሩም ነበረ አሁንም እኛም እኔም አሁን ስቀጥር ሰው
I don't even know የኛ employees ግሬዳቸው ስንት እንደሆነ I really care about how good they are coding ላይ and how good they are at like learning and stuff like that. Again, that's basically a university journey, I guess, in the early years. Maybe fifth year like no, actually like fifth year so home. Yeah, graduation projectaችንን kind of የሆነ ወደ ጎን ትቼ ነበር ኩኩሉ ላይ መስራት የጀመርኩት። ኩኩሉ game, that was the first game we launched as a company እና እሱን game የጀመርኩት ዩኒቨርሲቲ ያለው ነበረ fifth year ላይ I think የሆነ የfifth year የሆነ ግማሽ ነገር ላይ ጀመርኩት እሱ game ስጨርስ I had a prototype of that game እና I would say አዲስ ዩኒቨርሲቲ ውስጥ ነበርኩኝ ግን አዲስ ዩኒቨርሲቲ አይደለም የተማርኩት I kind of self-taught ነኝ ለማለት ያህል ነው and that was my journey throughout the university. wow በጣም የሚገርም ጆርኒ ነው ያለና እንኳን ጠየቅኩኝ ጥያቄ ምክንያቱም this is how you are built up to be the person you are አሁን ያለህበትና በጣም ኢንተረስቲንግ ጆርኒ ነው I really appreciate that ስለመለስክልኝ በዚህ መንገድ ስለዚህ አሁን ወደ እያንዳንዱ እንትኖች እንግባና አሁን ሰራተኛ ሆናል you are a developer last weekም በኩረ ሜንሽን ያደረገው ከገበያ ጋር ሆናችሁ ላውንች እንዳደረጋችሁት የኩኩሉን ጌም ነግሮናልና can you tell us about that a little bit more like ለምን ኩኩሉን መጀመሪያ ላውንች አደረክ ኦኬ መጀመሪያ ከዛ ሁሉ why are you interested in gaming because Ethiopia ውስጥ ያለው የጌሚንግ you know development even you know the entirely gameን ወደ ቴክኖሎጂ ማቅረብ ብቻ ሳይሆን ጌምን entirely as a culture ብዙ እንትን ስንለው አናይም ወደ ቤት ገባ አጥና እንደዚህ አርግ ምንድነው ምጮቴ ምንድነው ምናምን አይነት ነገር ነው ዲስከሬጅ የሚያደርግ ነገር ብዙ አለ gaming as a serious የሆነ እንትን career ወይ ፕሮፌሽን አይታይም ኢትዮጵያ ውስጥ እና ኩኩሉን ከመጀመሪያ በፊት ጌሚንግ ላይ ለምን ኢንተረስትድ ነው just ብለህ ፓዮነር ከሚባሉት ውስጥ ነው ያለውና ምናልባት እሱን ሎጂክ ብትነግረን okay so gaming ላይ ኢንትረስትድ የሆንኩት ድሮ ነው ያው ጌም መስራት ላይና ጌሚንግ ላይ ኢንትረስትድ መሆን ይለያያል አይደል ጌሚንግ ላይ በጣም ከህፃንነቴ ጀምሮ ኢንትረስትድ ነበርኩኝ I even remember like ድሮ I think ህፃን እያለሁ ኮምፒውተር አልነበረኝም እና አንድ ጓደኛዬ ቤት ኮምፒውተር ነበረ እና ሂትማን ነበረው እሱ ኮምፒውተር ላይ I was so interested in that game that በጣም አመሸው ከትምህርት ቤት ስመለስ ቤት ሳልመጣ ቀረውና እሱ ጋር ሄጄ በጣም አመሸው እና ሰፈር ሰው ደንግጦ ተሲለኛል በጣም እንትን ሲሉ እና በጣም ሄክቲክ የሆነ ነገር ተፈጥሮ ነበር ብዙ ሰዎች ሊፈልጉኝ ወጥተው መንገድ ላይ ከመሸ በኋላ ስንሄድ እንዲህ ብዙ ሆኖ አየኋቸው ሲመጡና የሰፈር ጎረቤቶች ማለት ነውና ምን ሆነ ነው ሲሉ በቃ ሌላ ምክንያት ፈጣጠርኩ ቃጠፍቶብኝ ስፈልግ እንደዛ ያኔ ጌም ተጫወትኩኝ ነበር እስከዛ ሰዓት ድረስ የቆየሁት ከዛ ያው ትንሽ አደግ ካልኩኝ በኋላ አይ ቲንክ 8ኛ 9ኛ ክፍል ሳለው ድሮ ትዝ ይልሃል ፕሌይስቴሽን ቤቶች ነበሩ በየቦታው ቤት ፕሌይስቴሽን አልነበረኝም ቤቴና ፕሌይስቴሽን ቤቶች ይሄድ ነበርና ያው ፊፋ ምናምን ያው ዊኒንግ 11 ፊፋ ጌሞች እንጫወት ነበር እና ያኔ በጣም ጎበዝ ነበርኩኝ ስጫወት like የፕሌይስቴሽን ቤቶቹ አሉ የሚታወቁት እነዚህ ህፃናት ይኖራሉና I think I was the youngest ጎበዝ የሚባሉት ተጫዋቾች እና ከድሮ ጀምሮ ጌም በጣም ወዳለሁ ፋይናሊ እኛ ቤት በጣም ሲሪየስ ናቸው እንደዛ አይነት ነገር ላይ ግን ፈቅደውልኝ ፕሌይስቴሽን ሲገዛልኝም በቃ በጣም ደስ ብሎኝ ነበር ተጫወተው ግን አሁን ከዩኒቨርሲቲ በኋላ ወደ ጌም ዴቨሎፕመንት የገባሁት መጀመሪያ ላይ I would say it was because the software engineer not የጌም ዴቨሎፕመንት ቻሌንጅ አለው እና እሱ ቻሌንጅ ነው መጀመሪያ ላይ ሳበኝ I think the first game የሰራሁት I think 3ኛ አመት ላይ ነው ከተወሰኑ ጓደኞቻችን ጋር ፕሮጀክት ምረጡ ተብሎ ከሁሉም ፕሮጀክት ውስጥ አንደኛው የቼዝ ጌም መስራት ነበረ እና ቀጥታ እኔ እዛ ላይ ነበር ያረፈውና ጨቅጭቄን ያሳመንኳቸው መስራት ያለብኝ እና በዛ ጀመረን ከዛ Icoglabsም ከገባው በኋላ የመጀመሪያው ፕሮጀክት ከጌም ጋር ይገናኝ ነበር 5 ኪሎ ያለንም actually ጌም የሚሰሩ እንደ ሆቢ ጌምን ባይሆን like 3D ሞዴል የሚያደርጉ ልጆች ነበሩ የኔ ሲኒየሮች ነበሩና እነሱ የሚሰሩትን ነገር ሳይ በጣም ኢንትረስትድ ሆን ነበር እዛ ላይ እና ቻሌንጁ ነው እንደ ሶፍትዌር ኢንጂነሪንግ ወደ ጌም ዴቨሎፕመንት እንደገባ የሳበኝ
ሶ ወደ ጌሚንግ እንዴት እንደገባዋለ ጌም ዴቨሎፕመንት ውስጥ መግባቴ አለ ከዛ ግን ደግሞ ጌሚንግን እንደ ቢዝነስ መቀጠልም ሌላ ነገር ነው ያ ሶ አሁን በዛው ዳይቭ እናርጎ ወደዛ ኦኬ ዘቀጥለልህ እሱ በሱ ላይክ እንዳልኩ በኩረ የነገረን ከገበያ ጋር ያላችሁንም ሪሌሽን እንዴት ወደዛ ከዛ ወደ ኩኩሉ እንዴት አድርገው አክቹአሊ ቢዝነስ እንዴት እንደሆነ በዛው ጆርኒውን ብትነግረን ኦኬ ሶ ጌሚንግን አስ ቢዝነስ እንድሰራው የሳበኝ አንደኛው ነገር ምን መሰለህ ጀነራሊ ያው ጌም ወዳለው ጌም መስራትም ወዳለው የጌሙ ቢዝነስን I believe በጣም successful የሚያደርግ ቢዝነስ እንደሆነ አምናለሁ because of generally the game industry is one of the biggest industries in the world እና ኢትዮጵያ ውስጥም ደግሞ ያው የራሴ personal belief አለኝ that successful እንደሚሆን ግን ከነዚህ ነገሮች በተጨማሪ በላይ ባለነ ኢትዮጵያ ውስጥ generally አፍሪካ ውስጥ ሁላችንም ስናድግ we have this አሁን ስለኛ ባልኝ ስለኔ እኔ አሁን በህፃንነቴ ውጪ መሄድ ነበር የምፈልገው እንግሊዝኛ መናገር በጣም በርቄ ነበር ከምነግርህ በላይ ነው ያን ነገር ያመጣው ምንድነው አሁን ብዬ ሳስበው I think it's ምናየው ነገር ነው የምታየው ሱፐር ሂሮ የምታየው ትልቅ ነገር የሚሰራው አሪፉ ነገር ሁሉም ነገር ከውጪ የሚመጣውና ያንን ያየህ ስታድግ የሚኖር ሐሳብ is like okay አሪፍ ነገር ያለው እዛ ነው ማለት ነው አሪፍ በጣም ሂሮ ምላቸው ሰዎች ያሉት እዛ ናቸው ሱፐርማን እና ያሉት እዛ ናቸው ስለዚህ I guess እዛ መሆን ያለብኝ እኔም to be like them or ደግሞ እኔ እንደነሱ ስላልሆንኩኝ እነሱን ቋንቋ ስለማላወራ እነሱን ስለማልመስል ምናልባት እንደነሱ በቃ አልሆነም የሚል ነገር ይፈጠርባልና እኔ ቀስ በቀስ ያው ያደግን ሂስትሪ ላይ ስንማር ስለ ማንነታችን ስለ ታሪካችን ያወቅ ስትመጣ ዳት ይሄ የአይደንቲቲ ላይ ያለ አላረለ ዋው እኔ የምናገረው ቋንቋ የሚናገሩ እኔ ከመጣሁበት ቦታ የመጡ እኔ የሚመስሉ ሰዎች ትልቅ ነገር አድርገዋል የሚለው አስተሳሰብ created that pride ለራሴ ኢትዮጵያዊ መሆንና like እዚህ ሆኖ ትላልቅ ነገሮች መስራት መቻል ለሚለው ነገር ተጽዕኖ ፈጠረብኝና ይሄን ነገር አሁን ትልቅ ሰዎች ሆነን ሂስትሪ እስከምንማር ሳንጠብቅ እንዴት ነው ህፃኖች ላይ ይሄን ነገር መፍጠር የምንችለው የሚለው ነገር ሳስብ ነው ወደዛ ሞር እንደ ቢዝነስ ማትራክትድ የሆንኩት ምክንያቱም ካርቶን ፊልምስ እና አኒሜሽንስ እና ኮሚክስ ለህፃናት ብቻ አይደሉም በርግጥ I mean Marvel is like one of the biggest የሲኒማ ኢንዱስትሪ ውስጥ ያለ እንትን ነው አይደል ትላልቅ ሰዎች ነው ያመያታል ግን የማርቨል like psychological impact it has on kids who look at it it's huge Black Panther and on thing got Black Panther ወጣ አይደለ like እንዴት አፍሪካኖች እንዴት እንደሆነ እናውቃለን all over the world Black Panther ግን ህፃናት ላይ ያለው impact ግን it's huge more than like anyone else አይደለ በተለይ ጥቁር ህፃናት ላይ that so that's what got me into really take it seriously and get into the business በጣም interesting So tell us about the relation you have. I mean, it's not a trade secret, I believe. በኩራስ ሼር ስላደረገን ከገበያ ጋር ነው ላንች ያደረጋችሁትና በገበያ የተማርከው ትምህርት ነው ዴቨሎፐር ያንን ዴቨሎፕ እንድታደርግ የረዳ ወይስ what's the relation and what contributed የገበያን ኮንትሪቢዩሽንን በዛው እንድትነግረን ብዬ ነው ልክ ከዩኒቨርሲቲ ፊዚዮሎጂ ያለው እና ስጨርስ አካባቢ አንድ like I think በጣም ጠቃሚ ነገር አረኩኝ ብዬ ማስበው መሰለ ኩኩሉ ፕሮጀክቱን እየሰራሁት ነበር ያኔ ጀምሬው ነበርና ለመጨረስ ግን ሞራል እንዲሰጠኝና የሆነ ዴድላይን ሴት እንዲያደርግልኝ ብዬ የአይሲኢ ሲኦኢ ኮምፒቲሽን ውስጥ ገባሁ እሱ ኮምፒቲሽን በጣም ረድቶኛል ምንድነው like I think እሱ ባይኖር ኖሮ በጣም ዲሌ ያደርገው ነበር እሱን ግን ከጨረስኩኝ በኋላ ፋይናሊ የሚደረግ ዝግጅት አለ የአይሲሲ ኮምፒቲሽን ካንስ ካስርስ ይኖሩት ይገባሉ እዛ ያወራሉ የሆነ እንደ kind of እንደ ምንድነው የሚባለው እንደ ኤግዚቢሽን ነገር ይዘጋጃል የተሰሩት ፕሮዳክቶች እዛ ላይ ቀርባሉና እዛ አቅርቤ ያለ actually some funny stories ላይ happen ያደረገው መሰለህ ከአንድ እስከ 10 የወጡ ሰዎች ነው የሚቀርቡት የሚል ነገር ነበር ከድሮ ጀምሮ የነበረውና ድንገት ካንስ ካምስት ሆነ እኔ 7ኛ ነበር የወጣሁት ወር 8ኛ ያለውና ስሄድ 5 ቡዝ ብቻ ነበር የተዘጋጀው
እና እኔ ማይ ቢገስት ኤም ነበረ ጌሙን ሰርቼ እዛ ጋር አቅርቤ እዛ በሱ በጌሙ ማርኬት ማድረግ የሚፈልጉ ሰዎች ይጠቀሙና ማርኬት ያደርጉበታል የሚል ሀሳብ ነበር which is like በጣም በሚያስቅ መልኩ የተሳሳተ የቢዝነስ ፕላን አሁን ሳስበው ግን that was የነበረኝ ሀሳብ ያኔና ሲሄድ 5 ቡክ ብቻ ነው ያለው ከዛ as like እንደዚህ መሆኑ ይሄን ሁሉ ጊዜ ማሰርሽበት አይቀርም ብዬ የሆነ ስድስተኛ ጠረጴዛ ብዬ ጎተትኩኝ ወሰርኩኝና እዛ አንዱ ጋር አስቀምጬ ማሳየት ጀመርኩኝ ከዛ እንደዛ ሳሳይ ነበር አንድ የገበያ ማርኬቲንግ ሊሆነች ሴት በዛ በኩል ስታልፍ ያየች ፕሮዳክቱን ገበያ እንደዚህ አይነት ፕሮዳክቶች በጣም ኢንትረስትድ ነው እና ለምን አታየው ምናምን አሉኝ ኦኬ ብዬ ሄድኩኝ ሲሄድ እኔ ለመማር ነው የሄድኩት አክቹሊ ያኔ አለ ኮዲንግ ሌሰኖች ይሰጡ ነበር አይ ዋስ ኢንትረስትድ ለክራሴን ማፕስኪል ለማድረግ ያኔ ተዋወቅኳቸው የሄድኩኝ ቀን አመዱና ህሩይን አገኘኋቸው አመዱ ኢንተርቪው ያደረገኝ ፈተና ወሰርኩኝ ከዛ ጌሜን አሳየኋቸው የሰራሁትን ያኔ የነበረውን ፕሮቶታይፕ ኩኩሉን ሲያየው አመዱም ህሩይን በጣም ወደዱት we have to do something about this ብለው አሰቡና ያኔ ነው ኢንቨስት ለማድረግ እነሱ ያሰቡት የፈለጉት እና ላይክ አብረውኝ ረድተውኝ ፕሮዳክቱን ላውንች ለማድረግ ማለት ነው እና እኔ መጀመሪያ ራሱ አላመንኩም ነበር አንድ 3 ኢሜል በኋላ ነው ላይ መለሱት የምራቸው ነው እንግዲህ ሰዎች ኢንቨስት ማድረግ የሚለውን ነገር ከዛ እኔም እዛ ተማርኩኝ የአንድሮይድ ዴቨሎፕመንት ሌሰን ወሰድኩኝ በጣም ከመጠን በላይ የተማርኩበት ነገር እዛ መሰለ በጣም ጎበዝ ሰዎች አግኝተ የነሱን ኮድ ያያየ የምትማረው ሌሰን is more than any type of lesson you can get ከአክቹዋል ክላስም ሆነ ከታነበውን ቪዲዮም ሆነ an actual የተሰራ ትልቅ ፕሮጀክት done by like ናላረል ሲኒየር የሆኑ ኢንጂነርስ እሱን ኮድ አይተ ቁጭ ብለ like tens of thousands of lines of code አይተ የምትማረው ነገር በጣም ብዙ ነገር ያስተምራል እኔ the biggest jump in my education ያገኘሁትም was by looking at HDD የሚባል አስተማሪ ያለ ገበያ ውስጥ የሞባይል ዴቨሎፐር ነው የሱን ኮድ ሳይ በቃ ምንም ሌላ ማለት እኔ አሁን ከዛ በፊት ብዙ አፖች ሰርቻለሁ ብዙ የሆነ ጌም ሰርቻለሁ ለሶስት ጌም ሰርቻለሁ ቻይንኛ ነው የሆነብኝ ይሄ ምንድነው ዲፔንደንሲ ኢንጀክሽን ምንድነው like what is automated testing ምናምን እያልኩኝ እና እሱ ነገር በጣም ነበር የጠቀመው ከዛ like አንድ ፕሮፌሽናል ሲሰራ ምን እንዴት ነው መስራት ያለበት የሚለውን ነገር አወቅኩ በዛና ከዛ ያው የመጀመሪያውንም ፋንዲንግ ለኩኩሉ አገኘን ህሩ ይባላል የገበያ ኢንቨስተር ነው ህሩ ያማኑኤል ፋንዲንግ አገኘን ካምፓኒያችንን መሰረትን ኬንያ ኢትዮጵያ ውስጥ ያው ጉግል መርቸንት አካውንት የለም እንደምታውቀው የጌም መሸጥ ብትፈልግ ኢትዮጵያ ውስጥ አትችልም በጉግል ፕሌይ እና በአፕ ስቶር ያው መሸጥ የምትችለው ኬንያ ውስጥ ከሆነ ነው ካምፓኒ or you know every other country except 20 countries in Africa I think እና ኬንያ ሄደን ከፈትን ካምፓኒያችንን እሱ ላይም በጣም ነበር ያገዙን because ገበያ had a huge presence at that time ኬንያ ውስጥ ያኔ ነው ለመጀመሪያ ጊዜ ኬንያ ሲሄድ ነው በኩራ ነው ያገኘሁት ኬንያ ነው እና በኩራ ለመጀመሪያ ጊዜ እና እዚህ መተን ያው ቀጣለው ሪሌሽንሺፓችን እና እዛ ከነሱ በጣም የቴክ ብቻ አይደለም የስታርታፕ ገበያ has gone through በጣም ብዙ ups and downs እና እኔ I was on the front seat to all of those things and there is በጣም ከእንደዛ አይነት ነገር የምትማረው ነገር በጣም ጥሩ ነው dan any አላለ ክላስ ውስጥ ማነበህም ከምትማረው ነገር was actual something happen ያረገ business wise ፕላን የተደረገ ፌል ሲያደርግ ከዛ ፌል ከደረገበት በኋላ የሆነ ነገር ሲደረግና በኩረንት ይለኛል ከመጀመሪያው ቀን ጀምሮ ከሜሞራንደም ኦፍ አሶሲዬሽን እና አሜንድ ከማድረግ ጀምሮ ብዙ ነገር ነው ቢዝነስ ላይ የመከረንና ቢዝነስ ዋይዝም በጣም ብዙ አድቫይሶችን አግኝቻለሁ ተምሬያለሁ በጣም it's one of I think በጣም ብዙ ስታርታፖች ያላገኙት እድል ነው ብዬ ነው ማስበው ከኢንቨስትመንቱ ጀምሮ እስከ getting those real life lessons through actual failures and actual successes those things በጣም አግኝቻለሁ ላለው ከገበያ ዋው በጣም ኢንተረስቲንግ ጆርኒ ነው ቴንክ ዩ በጣም ሼር ስላረከን ሞር ስለ ገበያም እንድናውቅ አድርገህናል አሁን ደግሞ አንዲት የሆነች ስሞል የሆነ ፕሮጀክት ነበረች እሷን ትንሽ ነካ አድርገን ወደ ቅኔ እንገባለን ፓንዳ ኮርነሪንግ ምንድነው ኦኬ ፓንዳ ኮርነር ፓንዳ ኮርነር actually so ፓንዳ ኮርነርን I guess ለማስረዳት I must say how the financial
የሆነ projections of የመጀመሪያው ፕላናችን for Qene failed miserably. Oh, okay. This is actually a So very good way of learning how, ፌል ካደረገ ነገር እንዴት ባክአፕ ማድረግ እንደሚቻልም እንማርበት አንድ መንገድ ነው ፌለርን ሼር። I hope so. So መጀመሪያ ላይ ለጀመርን ኩኩሉን ከአይኮግላፕስ ያኔ ያው አይኮግላፕስ ነበር የምሰራው የመጀመሪያው ፋንዲንጋችን ስናገኝ አይኮግላፕስን አቋርጬ ፉል ታይም መስራት ጀመርኩኝ ኩኩሉ ላይ had co-founders ተቀጣሪዎች ነበሩን ብዙ ነገር ነበርን እና I believe ያኔ I think I was more of a software engineer than a business person. fully ያው ኩኩሉንም ሙሉ ታይሚንግ ኩኩሉ ላይ ኮርስ አደረግ ነበር ሙሉው ቀጥሎም ያው አብዛኞቹ የቢዝነስ ፕላኖቼ were not actual business plans. I wouldn't say they were more of like እንዴት አሪፍ ሶፍትዌር እንስራ ነበርና through that time በጣም አሪፍ ነገር ሰርተናል ያው by 2018 ነበር ኩኩሉን የለቀቅነው ኩኩሉም ከተለቀቀ በኋላ it won the best entertainment app in Africa በጣም ብዙ የሆነ ክሪቲካል የሆኑ ክሌሞችን አግኝቷል ግን financially it was not successful በብዙ ምክንያቶች ኢትዮጵያ ውስጥ ማድረግ ከነበረብን ነገሮች አንፃር ያው ኩኩሉም ደግሞ it was actually banned from the Play Store for like a year and a half የሆነ ሰዓት ላይ because of ለማስከፈል ስንፈልግ ያደረግነው maybe በኋላ አወራዋለሁ ይሄን ነገር ግን financially በቃ ምንም ማድረግ አልቻልንም we broke ሆነን ሙሉ ለሙሉ like many employees transfer አደረጉ ወደ ሌላ ካምፓኒ as much as possible እኛም ረዳናቸው ትራንስፈር እንዲያደርጉ እና there was a time where በቃ ምንም ብር አልነበረንም at that point እና ምንድነው ማድረግ የጀመርነው I think every other startup የሚያደርገው ነገር በተለይ ኢትዮጵያ ውስጥ ሰርቪስ ፕሮቫይድ ማድረግ ነውና እኔም ያው እንደ ሶፍትዌር ዴቨሎፐርነቴ በገበያም በሌላም እንደዚህ አይነት ነገሮችን ያደረግን ሶፍትዌር አስ ሰርቪስ መስራት ጀመረ እና that's how እኔም ፓንዳ ኮርነር ጋር የደረስኩት በዛ ጆርኒ ሳለው ነው በዛ ስቴጅ ማለፍ actually ጠቅሞኛል ምክንያቱም ፋይናንሻሊ ጥሩ የሆነ like self fund ማድረግ የምንችልበትን መንገድ አገኘን ያው ካምፓኒያችንን ፓንዳ ኮርነር ኒውዮርክ ውስጥ ያለ ካምፓኒ ነው like it's I think an edtech it's an edtech company የህፃናቶችን ቋንቋ እንግሊዝኛና ቻይንኛ የማስተማርና ሚውዚክ አብሮ የማስተማር የሚሰራ ካምፓኒ ነው እና እዛ እንደ ሊድ ዴቨሎፐር ጌም ዴቨሎፐር ሆኜ ሰርቻለሁ for almost አንድ አመት የሚሆን ያህል ጥሩ ነበር የሚከፍሉት I think honestly ያው የውጭ ካምፓኒ ሲሆን ሁላችንም እናውቀው ነው እንደ ፍሪላንሰር አይደለ እዚህ ካምፓኒ ካሉት ከሚከፍሉት በጣም ይሻላልና እኔም ደግሞ ፐርሰናሊ በጣም ወደው ነገር ነበር ላንጉዌጅ በጣም ወዳለው ፐርሰናሊ ላንጉዌጅ በጣም ራሴን አስተምራለሁ የተለያዩ ላንጉዌጆች ሙዚቃ መጫወት ወዳለው የተለያዩ ሙዚካል ኢንስትሩመንቶች አጫውታለሁ እማራለሁ በራሴና ይሄንን ነገር actually በጣም እንደውም ይሄንን ሳይው ነው game developer who knows a couple like 4 languages and plays like 3-4 musical instruments that was a perfect match እነሱ ነው ለዛ ነው የወሰዱኝ ያኔ ከዛ እዛ እየሰራ language ነው ወይስ actual language actual language ነው like ሌላ ቋንቋ like አማርኛ እንግሊዝኛ ፈረንሳይኛ እናገራለሁ አረብኛ ሞክራለሁ ያልኩት በጣም ገና እየተማርኩኝ ስለሆነ ለግብጽ እና ለምን ተዘጋጀህ ነው ለግብጽ በጣም ከዛ በኋላ ነው በነገራችን ላይ ጀመርኩትና በጣም ቋንቋ መማር ወዳለሁ በጣም እንደዚህ በራሴ ነው መማረው like ኢንተርኔት ላይ ነው እንደዚህና አፑም የፓንዳ ኮርነር ቻይንኛ ነው የሚያስተምረው እና ቻይንኛ ትንሽ ተምሬያለሁ ጊዜ was not my main focus እና እንደዚህ ሚውዚካል ኢንስትሩመንቶችም እንደዛውና ግን ያን ሰሞን ደሞስ የረዳኝ ነገር ምንድነው ፓንዳ ኮርነር መስራት የኛ እዚህ ያለው ስራችን አልቆመም እዛ አገኝ በነበረው ኢንካም ይሄንን ሰፖርት ማድረግ ይችላል ነበር እና that's ፓንዳ ኮርነር ኦኬ በጣም ደስ ይላል እሱን በመጠየቄ ብዙ ነገሮችን አወኩኝ ስለዚህ አረብኛም እንግዲህ coming soon የሆነ በአረብኛ የሆነ የአድዋን ጌም ምናምን ትልቅላችኋለህ ማለት ነው maybe that's the best diplomatic solution በጣም ጥሩ ስለዚህ ቀደም ምናልባት ሆልድ ያረከውን ነገር ብትነግረን ስለ ብዙ ጊዜ ሰክሰስ ሲወራ ነው ደስ የሚለው ማንም ፌለሩን ሲናገር መቼም የሆነ ፕራውድ ሞመንት ላይሆን ይችላል
ፌል አድርጎ እንዴት ባካፕ ልታረጉ ቻላችሁ? የካምፓኒያችሁን እንዳልከው ፋይናንሻሊ ቫያብል ያልሆነ እንትን ነበረ፣ ፕላን ነበረ፣ ብዙ ነገር ፌል አረገ እና ሰራተኞቹም ብዙ ነገሮች እንግዲህ እንደነገርከን ነውና እንዴት ተመልሳችሁ ሪግሩፕ ልታረጉ ቻላችሁ እና እንዴት አሁን ወዳለበት አክቹዋል እንትን ላይ መጣችሁ? Okay. So personally draw ያው that fear of failure one of በጣም በትልቁ ከሚያጠቃቸው ሰዎች ውስጥ I think አንዱ ነበርኩኝና አሁን ሳስበው በጣም ያስቀኛል። Failure is something you should be proud of, especially if you learn something from it አለ አይደለ? If of course if you don't learn it's just failure again. It's a huge opportunity to learn. እንትን ምንድነው ለስ የሚለኝ አባባል አለ. The difference between a master and a beginner is that the master has failed more times than the beginner has tried ይባላል። እና እሱ ነገር በጣም ደስ ይለኛል ሳስበውና ከኛ ፌሊየር አሁን the biggest thing I learned in me was the mentality I had as a software engineer, which is the biggest problem. አሁንም ራሴ ላይ አንዳንዴ እንደዚህ ካች አደርገዋለሁ ሲመጣ ገና ታየዋለህ። በተለይ ከለመድከው ሶፍትዌር አዳዲስ ሶፍትዌር ኢንጂነር የሆኑ ፋውንደሮች ስታርታፕ ፋውንደሮችን ሳይም መጀመሪያ የማየው ነገር እሱ ነውና ብዙ ጊዜ ሶፍትዌር ኢንጂነር ከሆንክ የምትፈልገው ቤተር ሶፍትዌር ኢንጂነር መሆን ነው መጀመሪያ ላይ that's the priority እና የሆነ ፕሮጀክት ሲመጣ የሆነ ስታርታፕ ስታስብ or something ጎን ለጎን ይሄንንም ስኪሌን አዳብረዋለሁ ብለህ ነው የምትሰራው ያን ነገርና I think ብዙ ሶፍትዌር ኢንጂነሮች ካሉ እዚህ ጋር they can relate like ለምንድን ነው አንተ የምትሰራው why don't you buy ከሌላ ሰው ስለው እንዴ እኔ መስራት አለብኝ እኔ ነገር ኮንተንት ማድረግ አለብኝ ይሄ አንዱ ነው there are so many other things like MVP ሲሰራ ለህዝቡ ማቀርበው ነገር ምንድነው ብለህ ስትጨነቅ ብራንድ ሳይኖርህ ብራንድ ሰው መጥፎ ነው እንዳይልብኝ ብለህ ስትጨነቅ እኔ ትዝ ይለኛል ያኔ ኩኩሉን ለመልቀቅ 2 አመት ኦልሞስት ያህል የሰራ ነው was because this has to be በጣም a beautiful game ምክንያቱም ከለቀቅነው በኋላ ቅኔ ቴክኖሎጂስ የሚያስጠላ ጌም ሰርተን ቅኔ ቴክኖሎጂስ በጣም የሚያስጠላ ካምፓኒ ነው ቢሉንስ ቢጨነቅ ነበር አሁን ራሴን ወደ ኋላ ይጅባል ነው ማን ነው እንደዛ የሚለው like no one knows you no one cares it's like ቅኔ is not a brand it's nothing ብዬ ነበር ራሴን ምነግረው ወደ ኋላ ተመልሼ ብናገረውና if a million people say Qene Technologies is a horrible company, trust me, that's the best thing you can get at this station. There are so many things that I would change related to this. እና አሁን በቅርብ ማድረግ የጀመርነው ነገር ምንድነው? አንደኛ ማርኬታችን የት ነው ያለው የሚለው ነገር ላይ በጣም ፎከስ ማድረግ ጀመርን። ኩኩሉ አሁን 90% of the market ኢትዮጵያ ውስጥ ነው ያለው። የሆነ ፔመንት ሜተድ ነበር የጨመርነው ከቤልካሽ ጋር ተጠቅመን የፕሪሚየም ኤስኤምኤስን ተጠቅሞ ራሱ ጌሙ ኤስኤምኤስ እየላከ ሰዎችን የሚያስከፍልበት መንገድ ነበርና እሱ ነገር ነው ባንድ እንድንደረግ ያደረገን ከፕሌይ ስቶር ላይ ምንድነው ያው አንድ አፕ አውቶማቲካሊ ኤስኤምኤስ መላክ አይችልም ተባለ ከ2019 ጀምሮና ያኔ የነበረን አማራጭ ምንድነው ሌላ አፕ ወይ ዳውንሎድ አድርገው or ደግሞ የሆነ ኤምቲ ሰርቪስ ተጠቅመው ስቲል አፕ or ደግሞ ቶከን ገዝተው ከሌላ ቦታ ወይ ሱቅ ወይ ምናምን ሄደው ቤልካሽ ነበር ያኔ ነበረው የቤልካሽ ኤጀንቶች ከሄደው ከፍለው እንዲጫወቱ ለምን አናረግም ብለን አሰብን ከዛ ከማን who's going to do that it's just a game እኮ ምናምን ብለን ሰልፍ ሪጀክት አደረግንና ብዙም አልገፋንበት ነበር ግን የሆነ ሰዓት ላይ እንደምን ብለን ጸጥለን እስቲ በቃ let's just የሆነ አንድሮይድ ፕለጊን ሰርተን እንልቀቅ በዛ ብለን አሰብን እና ያኔ ምንድነው የተፈጠረው ሰዎች ዳውንሎድ አድርገው ጌሙን ከተጫወቱ በኋላ ያ ነገር መግዛት ሲፈልጉ ሌላ አፕ ዳውንሎድ ያደርጋሉ ያንን አፕ ዳውንሎድ አድርገው ጉግል ሌላ አፕ ከሌላ ሰርቨር ላይ ዳውንሎድ ስታደርግ በጣም ብዙ ዋርኒንጎች እንትን ያስገባባል እና እሱን በሙሉ አልፈው ፐርሚሽን ሰጥተውት ሁለት አፖች ኮሚኒኬት እንዲያደርጉ ወይ ፐርሚሽን ሰጥተውት ምናምን በጣም was አዛ የሆነ ፕሮሰስ ያን ነገር አድርገው ሰዎች መግዛት ጀመሩ እና was a surprise ለኛ I mean who would do all that to buy coins ኩኩሉ ላይ ብለን ማለት ነው ከዛ more surprise ያደረገን ነገር was that ከ2019 መጨረሻ ጀምሮ እስካሁን ድረስ ምንም አይነት ማርኬቲንግ እስካሁን ሰርተን አናውቅም and አንድ ቀን አልፎ አያውቅም የሆነ ሰው ሳይገዛ የዋለበት ነገር ማለት ነው
እና it helped us like ምን እያሰብን ነበር ያኔ ለምን እንደዚህ አድርገን አልጀመርነው በስነ ስርዓቱ ሰርተ ነው ብለን ትልቅ የሆነ ሰርፕራይዝ ነበር የሆነብን እና እኛ ሞር ወደ ውጭ ማርኬት ነበር ፎከስ ያደረግን የነበረው ግን ኢትዮጵያ ውስጥ ትልቅ ማርኬት እንደነበረ ያ ነገር እንድናስተውል አደረገን the second biggest lesson ደግሞ አሁን አዲሱን ጌም ስንሰራ ገበጣን ስንሰራ ገበጣን እንደ ቅኔ ጌምስ ነው ኦልሞስት አዲስ ካምፓኒ ነው ያቋቋመው 2019 በኋላና አዲሱ ካምፓኒ ላይ ሳሙኤል ሲሳይ የሚባል አለ ኮፋውንደር he's I think the best game developer ኢትዮጵያ ውስጥም ሆነ አፍሪካ ውስጥ probably እና እሱ ገባ ካምፓኒያችን ውስጥ እሱ actually ከ2017 ጀምሮ እንደ ኢንተርን ሆኖ ሰርቶ ነበር እኛ ጋር ድሮ ከዛም ጌም ዴቨሎፐር ሆኖ ከዛም ሊድ ጌም ዴቨሎፐር ሆኖ ነበር እኛ ጋር ሲሰራ የነበረው ከዛ ኢንቨስት አድርጎ ፋውንደር ሆነ እና ሼር ኖሮ አዲሱ ካምፓኒ ላይ እኔና እሱን አንድ ላይ ጀመርነው ስንሰራ ገበጣንም ስንጀምርና ገበጣን ለመስራት የፈጀብን ጊዜ ኦልሞስት ከ3 ወር እስከ 6 ወር የማይሞላ ጊዜ ነበረ ያኔ ስንሰራው was not like እስቲ በቃ ተጨንቀን ተጠበን the most በቃ ጉድ የሚያስብል ነገር እንስራ ብለን አይደለም የሰራነው let's just get something out in less than like 2 months ብለን ነው actually ጀመርነው and ወዲያው ነገሮችን መስራት ጀመርን እና that was በጣም good የሆነ lesson ከዛ በኋላ ማን በቅርብ የሰራነው ጌም አለ በቅርብ የሚለቀቅ ነገሮችን ቶሎ መስራት የሚባለው ነገር ላይም ደረስን ያኔ instead of ብዙ ተጨንቀህ ብዙ 6 ወርና I mean 1 አመት ሙሉ ፈሽተህ የሆነ ነገርን ከመልቀቅ ይልቅ ቶሎ የሆነ ነገርን ለቀህና ገበጣን ያከለቀቅነው በኋላ ቶሎ አይተሬት አድርገን we got it to a point where በጣም ጥሩ day one retention እንዲኖረው አደረግን day one retention ማለት ያው የመጀመሪያው ቀን ላይ ተመልሰው የሚጫወቱት ሰዎች ማለት ነው I guess ሁለተኛው ቀን ላይ ነሰንስ አንደኛው if you're thinking day 0 የመጀመሪያው ቀን ብለህ ካሰብክና ያን ነገር ቶሎ ብለን እዛ ስላደረስ ነው ፐብሊሸር አገኘን ፐብሊሸር ማለት ጌም ላይ ምንድነው አንድ መጽሐፍ ጽፈህ ለምሳሌ አሳትምልሃል አንድ አሳታሚ ጌሞች ላይም ብዙ ጊዜ እንደዛ ነው እንግዲህ እንደኛ አነስ ያልክ ጌም ዴቨሎፐር ከሆንክ አሳታሚ ታገኛለህ እና ያን አሳታሚዎች በጣም ብዙ ነገር ነው የሚያዩት እና ገበጣ እዛ ደረጃ ላይ ማድረሳችን day one retentionናችን በጣም ጠቅሞናል ቶሎ አይተሬት አድርገን እኛ ኬሪ ፈርስት የሚባል ፐብሊሸር ነው ፐብሊሽ ያደረገልን ያለውና እኛ የብቸኛው የአፍሪካ ጌሚንግ ካምፓኒ ነው ከኬሪ ፈርስት ጋር actually እየሰራ ያለ አሁን ማለት እነሱ ያው አፍሪካ ውስጥ ነው የምንሰራው ነው የሚሉት ግን ከኛ ጋር ነው እስካሁን እየሰሩ ያሉት እና እዛ ደረጃ ላይ መድረስ የቻለው ቶሎ ነገሮችን መስራት ስለቻለን ነው እና I guess እነዚህ ናቸው the biggest lessons የተማርኳቸው በጣም ኢንተረስቲንግ ነው first of all ገበጣን በሀገራችን እንደ ተረሳ ጌም እንደ ተረሳ የድሮ ጨዋታ ነው የምናውቀው ያንን ራሱ አምጥቶ በአክቹአሊ ጌም ላይ ማድረግ እኔ በራሴ በሆን ጠጠር ምናምን ነበር የማደርገው ግን ገበጣ ማድረግ ያንተን አንደርስታንዲንግ እና ያላችሁን ኮሊጎችህን ለካልቸሩ ያላችሁን አንደርስታንዲንግ የሚያሳይ ነው ብዬ አስባለሁ በጣም አመሰግናለሁ ዴቪ እንግዲህ thank you እስካሁን እየተጫወትን ያለ ነው ከዳዊት አብርሃም የቅኔ ጌም ፋውንደር እና ሲኢኦ ነው እንግዲህ ሁላችሁም ይሄንን ኢንጆይ ያደረጋችሁት ነው ብዬ አስባለሁ ይሄ የሚዘጋጅላችሁ በሀበሻ ኢንቴክ ክለብ ነው እኔ ተፈሪ ይባላለሁ ይሄንን ሩም ራና አረጋለሁ እንደዚህ እንደ ዳዊት አይነት ሰዎችን ኢንተርቪው አረጋለሁ ፎሎ ብታረጉት ክለቡን ሌላም ጊዜ የሚመጡትን እንደዚህ አይነት ኢንተርቪዎች እንድታዩ ይረዳችኋል ኔክስት ዊክ ላይ ከበፍ አየነው የሊንክድኢን ዳይሬክተር ኦፍ ኢንጂነሪንግ ጋር እናወራለን እሱ በሊንክድኢን ፕሮፋይል ላይ ኤክስፒሪየንስ ያለውና እዛ ላይ የሚሰራ ሰው ነው እና እሱ ላይ እንግዲህ ሊንክድኢንን የማያውቅ የለም ሊንክድኢን ላይ እንዴት ቪዚብል እንሆናለን እንዴት ኢምፓክት ኖሮን ለሚቀጥለው ኬሪየራችን ለሚቀጥለው ለምንፈልገው የስራ እድል እንዴት በቀጣሪዎች ፊት ጥሩ የሆነ ስታተስን ሼር ልናደርግ እንችላለን የሚለውን ከሱ ጋር ደግሞ እናወራለን ከሱ ጋር ስናወራ ሊሊ አንደ ማርያም ደግሞ አብራን ኮሞዴሬት ታደርጋለች እሷን በዚህ በሊንክድኢን ላይ በጣም ሰክሰስፉሊ ሰዎችን ኢንጌጅ ከሚያደርጉ ሰዎች አንዷ ናች ስለዚህ ኔክስት ዊክም አብራችሁ እንድትሆኑ ከዚሁ ለመጋበዝ ፈልጋለሁ ዴቪ ወደ አንተ መልሳለሁ እንግዲህ ቅኔ ጌም ፋውንደር ኤንድ ሲኢኦ ዴቨሎፐር ነውና ያለው
ወደ የትኛው ሮል የበለጠ ታደላለህ? እስቲ ምናልባት ቅድም እንዳልከኝ ዴቨሎፐር ነበርኩኝ መጀመሪያ ላይ ብለህ ነበር። ቢዝነሱ ብዙም አልገፋሁበትም ብለህ ነበርና አሁን በየትኛው ሮል ላይ ብዙ ጊዜህን ታሳልፋለህ? በሲኦ ደረጃ ወይ ከቢዝነሱ ጋር ነው ወይስ ከቴክኒካል ሳይዱ ጋር ነው ያለው? Okay, so እሱ ነገር was one of the biggest dilemmas I had for በጣም ብዙ አመት። ያው እንደ ሶፍትዌር ኢንጂነርነቴ በሶፍትዌር ኢንጂነሪንጉ በጣም መቀጠል ፈልጋለሁ እኔ ፐርሰናሊ አሁንም ቢሆን ማለት ነውና ብዙ መጽሐፍ ማነበው የሶፍትዌር ኢንጂነሪንግ ነክ መጽሐፍ ነበር ለረጅም ጊዜ እንደዚህና I think ያ ነገር ነው መጀመሪያ ላይ የቅኔ ቴክኖሎጂስ ላይ ለነበሩን ፌሊየሮች አንዱ ምክንያት እሱ ነው ባይነኝ እኔ። አንድ ካምፓኒ የቴክኒካል ሰው ያስፈልገዋል፣ የቢዝነስ ሰው ያስፈልገዋል። ሁለቱም ከሌለው the chances of success በጣም ትንሽ ናቸውና ከኔ ከራሴ ደግሞ እንዳየሁት ከሆነ ሁለቱንም መሆን በጣም አስቸጋሪ ነገር ነው። ኢኒሺያሊ እኔ ከነበርኩበት ስቴጅ አሁን ወጥቼ ሞር ወደ ቢዝነስ ፐርሰን ያመራው ነው። ወደ ቢዝነስ ሪሌትድ አሁን አክቹሊ ኮድ ማረጋው በጣም አልፎ ነው። ላይክ የሆነ iOS ሪሌትድ ነገር ሲያስፈልግ or something እንዲሁ በራሴ as a hobby እንዲሁ አንዳንዴ ኮድ አደርጋለሁ። ግን የቅኔ ጌሞች ላይ ኮድ ኮምፕሊትሊ ኮድ ባላረግ ደስ ይለኛል as much as possible። አሁን ከኔ ሳሙኤል ያልኩት አለ። ሳሙኤል በጣም ጎበዝ ጌም ዴቨሎፐር ነው ከምገልጽልህ በላይና ከስርም ያሉን ጌም ዴቨሎፐሮች አሉ በጣም ጎበዝ ናቸው። እኔ ፐርሰናሊ አስተማሪ እንደነበርኩኝ ነግሬሃለሁ። በዚህ አጋጣሚ ስለቦለንቲር ኤክስፒሪየንስ እጠይቅሃለሁ ብዬ ነበር። አንድ ቸርች ላይ እንደምታስተምር አይቻለሁ፣ ግን አስተማሪ እንደሆን አልተነጋገርንም። እሱ አለ። ግን የገበያ አክቹሊ ላይክ ኦልሞስት ለ3 አመት የአንድሮይድ አፕሊኬሽን አስተማሪ ነበርኩኝ። ገበያ ከጨረስኩኝ በኋላ ገበያ 2016 መጨረሻ ላይ ነበር የጨረስኩት የአንድሮይድ አፕሊኬሽን ትምህርት። ከዛ በኋላ ግን እዛው ለ3 አመት ኦልሞስት የጃቫ ማስተምር ያለው አንድሮይድ ማስተምር ያለውና እንዳልኩት ላይክ ቮለንተሪም ቲቸር ነበርኩኝ አንድ ቸርች ውስጥ የጀነራሊ ላይክ የቀለም ትምህርት ነው ማለት የቤተክርስቲያን ትምህርት ለማስተማር እውቀቱ ስለሌለኝ ግን የቀለም ትምህርት አስተምር ነበረ። ማስተማር በጣም ወዳለሁ ፐርሰናሊ። አስተማሪ ጠላለው ግን ማስተማር ወዳለሁ is ironic እና ሜቢ አስተማሪ ስለምጠላ ይሆናል ማስተማር ወደው ላይክ እኔ መማር ብፈልግ እንዴት ነው መማር የምፈልገው ቢለው መንገድ መስራት ስለምፈልግ ነው። like one of the most important things for creating Qene Games ውስጥ is ጎበዝ ጌም ዴቨሎፐሮች። I would rather create በጣም ብዙ ጌም ዴቨሎፐሮች who are like በጣም better like than who I am እኔና as a game developer than እኔ ራሴ ጌም ዴቨሎፐር ሆኜ በመቀጠል ፋንታ። ምክንያቱም የካምፓኒው ሰክሰስ ማተር የሚያደርገው እዛ ላይ ነው። እሱ ብቻ አይደለም like as much as possible እኔ በቢዝነሱ ዓለም የተማርኩት ያለውትን ነገር like ፋይናንሻልም ነገር ሆነ አካውንቲንግም ሆነ ኔትወርኪንግም ሆነ አሁን እንደዚህ አይነት ነገሮች ላይ ራሴን አሁን ሞር ቀይሬ ብዙ ማነባቸው መጽሐፍቶች እንደዚህ አይነት ነገሮች ላይ ናቸው። እነዚህን ነገሮች ግን ሞር ፎከስ ማድረገው ማስተማር ላይ ነው። እኛ ካምፓኒ ውስጥ የሚገቡ ሰዎችን as much as possible አለ አይደለ like በጣም የተሻሉ እንዲሆኑና ቅኔ ያለኔ መቀጠል መቻል የሚችልበት ደረጃ ላይ እስኪደርስ በቂ የሆነ ጎበዝ የሆነ ቲም እንዲኖረን ነው በጣም እየተገ ያለውትና ለጠየቅልኝ ጥያቄ እንግዲህ አሁን ሞር ፎከስ ያደረኩት ነው ቢዝነሱ ላይ ነውና ቢዝነሱ ላይም ብቻ ሳይሆን ግን making sure everyone else is ደግሞ like በየዲፓርትመንቱ following ahead እና becoming ጎበዝ እና በዛ ደረጃ ጥሩ ደረጃ ላይ መድረስ ላይ ነው ፎከስ ያደረግን ያለ ነው። በጣም ደስ ይላል። በጣም አመሰግናለሁ ዴቪዬ። በጣም ብዙ ነገሮችን እንግዲህ ፈልቀቀህ እየነገርከን ነው ስለራስህና በጣም I'm actually honored to have you today እና ይሄንን ኦፖርቹኒቲ ለራሴ ብቻ መጠቀም ደግሞ ስለማልፈልግ አሁን ሰዎች ኦዲየንሶቻችን እድል ኖራቸው ደግሞ እንዲጠይቁህና አንዳንድ ምናልባት ክላሪፋይ ያልተደረጉ ያልጠየኳቸው ጥያቄዎች ካሉ ደግሞ አንተን የሚጠይቁበትን እድል ለመስጠት ፈልጋለሁ።
ስለዚህ ኦዲየንሶቻችን ይሄንን እድል እንግዲህ ልትጠቀሙ ትችላላችሁ። ከዚህ በፊት እንደምናደርገው እህቶቻችን ቀደም እንትኑን ስታቱን እያዩ ነበር የዛሬውን ሩም እና ወደ 50 ምናምን 54% የሚሆኑት እህቶች ናቸው። ስለዚህ ብዙ ሰዎች እያዳመጡ ነው፣ ብዙ እህቶቻችን እያዳመጡ ነው። ለነሱ መወረድን ለመስጠት ፈልጋለሁ። ወንድሞቻችንም ሲያወሩ ደግሞ ደስ ይለናል። ግን እህቶቻችን ካሉ እነሱን እንደምናስቀድም ደግሞ ለመናገር ፈልጋለሁ። እሺ ሳድቅ የመጀመሪያው ጥያቄያችን ነው። ፕሊዝ ጎ አሄድ። ኦኬ ተፍ እናመሰግናለን። ዳዊት ሼር ስላደረከን በጣም አመሰግናለሁ። የኔ ጥያቄ ያው ካነሳቸው ሶፍትዌር ኢንጂነር ስትራግል ያው አንድ ፓርት ስለሆንክ ሼር እንደምናደርግ ስለገባኝ ትንሽ ደስ ብሎኛል። ያው ካልከው ደግሞ ወደ ቢዝነስ እና የሶፍትዌር ኢንጂነር መሀል ያለው መሳሳብ ማለት ኢንቬንተር ከኢንቬንሽኑ ጋር ምንድነው በፍቅር ይወድቅና የቢዝነስ ፓርትነር ይርሳል የሚለው አንተ ላይም ስለደረሰ ትንሽ እንደ ፕሩፍ ይሆነኛል ማለት ነው። ግን ጥያቄ የሚሆነው ያው ቀኔ ጌም ወደ ምንድነው ወደ ፒሲ አይነት ጌሞች እንደዚህ ኤክስቦክስ ፕሌይስቴሽን አይነት ጌሞችን ዴቨሎፕ ለማድረግ እንቅስቃሴ ጀምረዋል ወይስ ወደፊት ያው ፊቸሩ እንዴት ነው የሚለው ለመጠየቅ አመሰግናለሁ። ኦኬ ቴንክ ዩ ሳዲቅ። ያ ዴፊኒትሊ ብዙ ገና ያላወራኋቸው ሼር እናደርጋቸው ነገሮች እንዳሉ እርግጠኛ ነኝ። ሶ ቀኔ ጌምስ ወደ ፒሲ ጌም ይሄዳል ወይ? የዛሬ 1 አመት ተኩል ገደማ ላይ አንድ የፒሲ ጌም ሰርተን ነበረ፣ የትራያል ቨርዥን ነገር እንደ ፕሮቶታይፕ ነገር እና እንደ ፎርትናይት እንደ እንትን አይነት አለ አይደለ ማልቲፕሌየር የሆነ ኦንላይን ማልቲፕሌየር የሆነ ፈርስት ፐርሰን ሹተር ጌም ነበር የሰራ ነው። በጣም ሐሳቡ ነበረን፣ ስቲል ሐሳቡ አለን አክቹሊ። ግን one thing I can say is በጣም ማርኬቱ ላይ ነው ዲፔንድ የሚያደርገው። if the market pushes us with that direction, the market could be ኢትዮጵያ ውስጥ ያለው market could be አፍሪካ ውስጥ or internationally ወደዛ መሄዳችን አይቀርም። ግን I wouldn't say ማርኬት ወደዛ ፑሽ ካላረገን ግን until we can afford it እንደዛ ነገር ምንሰራ አይመስለኝም። and right now the market push እያደረገን ያለው ወደ ሞባይል ነው definitely። እሺ ጥያቄህን መልሼልሃለሁ። I hope ታዲያ በጣም እናመሰግናለን። I'm going to move you to the audience. Okay, thank you. Yemi, please go ahead. እሺ ቴንክ ዩ። በጣም ይሰማል? go ahead please. እሺ መጀመሪያ በጣም ላመሰግን ፈልጋለሁ ተፈንም ዳዊትንም። ሆነስትሊ ኤክስፒሪየንስን ሼር ለማድረግ በቅንነት ነው ላይክ ከልብህ ነው የሼር ያረከን ያለውና በጣም ሄልፕፉል ነው የተናገርካቸው ነገሮች፣ ኢንስፓይሪንግ ነው። ላይክ ስቶሪ ደስ ይላል እንዳልከው ላይክ ከሀገር ውጪ ነው ብዙ ፐርሰናል ሂሮዎችን ላይክ ሰክሰስ ስቶሪም ኢንክሉዲንግ ሰክሰስ ስቶሪዎች እንደዚህ አይነት ነገር በፓሽናቸው ሰርተው ሰክሰስፉል ሲሆኑ ምናምን የምታየው ሀገር ውጪ ነው በብዛት እና እኛ ሀገር ያው ሊሚትድ ነው እንደ አይነት ስታፍ እና በጣም ደስ ይላል። ደስ ብሎኛል ስለሰማሁ ታሪክህን። ጥያቄ ምንድነው አሁን እኔ ፐርሰናሊ ልክ አንተ ስለ ሀገራችን እንደ ህፃናት ማስተማር እንደ ዓላማ አድርገህ የያዝከው ነገር እኔም ሼር አደርገዋለሁ። ብዙ ነገር ለልጆቼ የራሱ ማቴሪያል ፈልግና አጣለሁና አንዳንዴ አይ ፊል ላይክ በቂ ማቴሪያል የለም ብዬ አስባለሁና አሁን ካርቱን ሙቪዎች ምናምን ካየ ሞር ኦፍ ግሎሪፋይ የሚያደርገው የዌስተርን ካልቸሮችን ነው እና የኛ ላይ በጣም ብዙ ስራ ይፈልጋል እና አይውሽ ሳይሆን ፍላጎቱ አለኝ ካርቱን ኮንቴንቶችን ለልጆች የሚሆን አስተማሪ ኮንቴንቶችን፣ ታሪክን፣ ስነ ምግባርን የሚያስተምሩ ኮንቴንቶችን ፕሮዲዩስ ወይም ደግሞ ፕሪፔር የማድረግ እና ላይክ ዩቲዩብ ላይ ጀስት ከቢዝነስ አንጻር ሳይሆን አሰፓሽን እንደዛ የማድረግ ፍላጎቱ አለኝ እና እውቀቱ ግን የለኝም። ቴክ ውስጥ ነው የምሰራው፣ እኔም ዴቨሎፐር ነኝ፣ ግን እውቀቱ የለኝም የካርቱን ሙቪዎችን እንደ ፕሮዲዩስ ላይክ የዛ እውቀት የለኝም እና አንተ
ሰክሰስፉሊ ይሄንን ነገር ኢምፕሊመንት ስላደረግ በራሴ ህይወት ውስጥ ከምን ለእንደዚህ አይነት ሰው የሆነ ነገር ከስክራች ጀምሮ እንዲህ አይነት ነገር ዴቨሎፕ ለማድረግ የሚፈልገን ሰው ምን አይነት ምክር ትመክራለህ? አሚን ኬት ቢጀመር መልካም ነው ትላለህ? ራስን ከማስተማር ወይንስ ሰንበዲ ቀጥሮ ማሰራት? ቴንክ ዩ ያ ነው ጥያቄ። Okay, thank you for your very kind words, Yami. So when it comes to animation, honestly, I'm not the person to ask. I'm a coder, a game developer, and maybe a business person. I wouldn't call myself an artist. መጀመሪያ ላይ እኔ የጀመርኩት በአኒሜቲንግ ነበረ። ኮዲንግ ላይ የዩኒቲ ጌም ኢንጂን ላይ ምናምን ከመስራቴ በፊት በብሌንደር ነበር የጀመርኩት። and ያኔ ካየሁት ነገር ብሌንደር ላይ የሆነ ነገር ሰርቶ ራስሽን እንደ ጀማሪ ኮንሽ ራስሽን የሚያሰስ ነገር ለመስራት በጣም በትንሽ ቀናት ውስጥ የሚያልቅ ነገር ነው። በጣም ጎበዝ ለመሆን ግን I'm sure it takes በጣም ብዙ hours. ለማንኛውም አርቲስት you have to spend በጣም ብዙ amounts of hours working on your skill. የአርቲስቲክ ስኪል like በጣም ብዙ ነገሮች አሉት አለ አይደለ? like it's not just animation, it's የቴክስቸሪንግ ፔይንቲንግ like lighting ብዙ ነገሮች አሉት that people specialize on እና ግን አንቺ የምትፈልጊው ደረጃ ላይ ደርሰሽ የሆነ ነገር ሰርቶ የሚታይ ነገር ሰርቶ ለማሳየት I think በጣም ከተወሰኑ ቀናት እስከ ተወሰኑ ሳምንታት በቂ ነው። When it comes to your goal, whenever you have እንደዚህ አይነት vision, you have to ask yourself ምንድነው ነው የምፈልገው? እኔ የምፈልገው የኢትዮጵያ ህፃናት ደስ የሚል ነገር ያዩ እንዲያድጉ ነው ወይስ እኔ የምፈልገው like ኢትዮጵያ ውስጥ አሉ ከተባሉት አርቲስቶች ውስጥ አንዱ ለመሆን ነው? like ወይስ በጣም ጥሩ ቢዝነስ ፐርሰን ሆኜ በጣም ብዙ ብር ማካበት ነው የምፈልገው? እነዚህ ሶስቱ የተለያዩ አይነት ፓዞች ናቸው and intersect የሚያደርጉበት ቦታ አለ። ያንን ቦታ ለማግኘት መሞከር ያለብሽ። I don't think you should try to be በጣም በቃ ጎበዝ የሚባል አርቲስት መሆን የለብሽም አንቺ ያልሽውን ቪዥን ለማሳካት። like አሁን የኔን ኬስ ካወቅሽው ለምሳሌ የተወሰነ አሁን መጀመሪያ ላይ ስጀምር አርቲስት የመቅጠር አቅም አልነበረኝም ዩኒቨርሲቲ ውስጥ እያለሁ። ስለዚህ 5ኛ ዓመት እያለሁ ብሌንደር ተማርኩኝ። የተወሰኑ ሞዴሎች ዳውንሎድ አድርጌ አስተካክያቸው አኒሜሽኑን በራሴ ሰርቼ ፕሮቶታይፑን ላውንች አደረኩት። ያን ፕሮቶታይፕ ላውንች ማድረጌ መጀመሪያ የኩኩሉን ፕሮቶታይፕ ብታዩት ትስቂያለሽ። ባይ ዘ ዌይ በጣም ያስጠላ ፕሮቶታይፕ ነው like visually speaking እና እሱ ፕሮቶታይፕ ግን አሳይቼ ኢንቨስትመንት ያገኘሁት። so የመጀመሪያ ምን ያህል ዕውቀት ያስፈልገኛል ብለሽ አስቢ ያን እንደዛ አይነት ነገር ለመስራት። ከዛ ምናልባት እሱን ነገር ከሰራሽ በኋላ እንደ ኤምቪፒ መሆን ከቻለ ከበቃና ያን ነገር like ማርኬቱ ላይ ማድረስ ከቻልሽ ማርኬቱ አለ ወይ? አሁን ዩቲዩብ ላይ ብትለቂው የኢትዮጵያ ዲያስፖራዎች በጣም በርግጥ አክሰስ ያደርጉታል፣ ግን ዲያስፖራ ያልሆኑ ሰዎች አክሰስ ማድረግ ይችላሉ ወይ? እዚህ ሀገር ካልቻሉ የዲያስፖራው ራሱ ማርኬቱ በቂ ሊሆን ይችላል። ማርኬቴ የትኛው ነው? ይሄንን ነገር ወደ ቢዝነስ መቀየር የምትፈልጊ ከሆነ ማለት ነው። እነዛን ነገሮች you have to think about them at every single step። ጎል ምንድነው ብለሽ ነው ማሰብ ያለብሽ። እነዛን ጎሎች እርግጠኛ ከሆንሽ አንቺ የምታውቂያቸው ከሆነ ወደዛ ነገር የሚወስድሽ ኔክስት ስቴፕ ነው ማድረግ ያለብሽ እንጂ አንዱ any one of this ነገር ላይ እስከመጨረሻው ችክ ብለሽ መቅረት የለብሽም። do the fastest and easiest thing you can do to reach your next goal ነው የምለው። እና it could be via an investment, it could be via you find other people in the community that love to do this thing and they're really good. ኢትዮጵያ ውስጥ በጣም ብዙ አርቲስቶች አኒሜተሮች አሉ። አርማ የሚባል ካምፓኒ አለ፣ ጂ ሚዲያ የሚባል ካምፓኒ አለ። there are so many companies እንደዚህ አይነት ነገር የሚሰሩ የማላውቃቸው እና maybe ከነሱ ጋር መስራት ሊሆን ይችላል። maybe you find people who want to help because they share the vision እና always try to find the easiest and fastest way towards the next goal ነው የምልሽ። ለጥያቄሽን መልሻለሁ። መልሻለሁ። thank you በጣም ነው የማመሰግነው። and good luck። እሺ thank you so much Amy። እሺ ቀጥሎ I think ናቱ ነው መሰለኝ። ናቱ please go ahead። okay, thank you for giving me the opportunity. so ዳዊት በጣም እናመሰግናለን for taking the time አለ አይደለም ጀርኒን በደንብ ኤክስፒሪየንስን ሼር ለማድረግ በዚህ ሰዓት ከኛ ጋር ስለተገኘ በጣም ጊዜን ሰውተኸኝ ነው። እናመሰግናለን።
እና ያው ሞር ደግሞ ማለት በፓሽን ነው የምታወራው ስልህ በቃ ደስ የሚል ነገር ነው ውስጥ የሚገባ ነገር ነው ሶ በጣም እናመሰግናለን ሶ ያው ሞር ነው ሰጀሽን ያለኝ ሶ ምንድነው ያው እኔ አሁን ከኤክስፒሪየንስ አንፃር ነው አሁን እኛ ሰፈር ላይ ልጆች አሉ ህፃን ልጆች አሉና ያው እቤት የሚመጣሉ እና ጀስት ሄንግ አውት ከነሱ ጋር ሳደርግ ምንድነው ያው እኔም ጀስት ሶፍትዌር ዴቨሎፐር ነኝ ያው ሞር ላይክ ዌብሳይት ላይ ነው የምሰራው ዌብ ዴቨሎፕመንት ላይ ነው እንደዚህ አስጀምሬው ነበር አሁን አንዱ ልጅ ጀስት እንዲ ፓይተን ጃቫስክሪፕት ላይ ምናምን ነገር እና ግን ሞር አሁን ኪድስ ዲስ ዴይስ ኢንተረስትድ የሚሆኑት ላይክ ሞር ጌም ዴቨሎፕመንት ላይ ነው በቃ ጌም መስራት ነው የሚፈልጉት ቢካዝ ጌም ስለሚጫወቱ ማለት ነው አሁን ኦንላይን ይሄ ፎርትናይት ጌሞች ሚኒሻ ምናምን አለ አይደለም ኦንላይን ጌሞች ላይ አሁን ኮሮና ጊዜ ላይ ነው በጣም ልጆች በደንብ ጌም መጫወት ጀመሩና ግን አሁን ምንድነው the other side ይፈልጋሉ ጌም መስራት ሶ ምንድነው የኔ ሰጀሽን እንደዚህ አይነት አሁን አንተ እውቀቱ አለ ጌም ዴቨሎፕመንት ላይ ብዙ ላይክ ኤክስፒሪየንስ ስላለ እንዲ ካፓሲቲ ቢልዲንግ ማለት ኢምፓወርመንት ብትሰራ ልጆች ላይ እንደዚህ የሆነ ፕሮግራሞች ምናምን እንትን እያልክ ልጆችን ብዙ ጌም ዴቨሎፐሮች ማፍራት ይቻላል በዚህ እንትን እና እንደዚህ ካፓሲቲ ቢልዲንግ ላይ ሼር ብታረግ ለልጆች በተለይ ደግሞ በጣም ኢንተረስት ሆኖ ገብቷል ጀስት አሁን እንጃ አሁን አብዛኛው ሰው ዌብሳይት ዴቨሎፕ ማድረግ ሞባይል አፕ ዴቨሎፕ ማድረግ ላይ ነው ግን ልጆች ደግሞ ሞር ወደዛ ሎርድ ይሆናሉ ቢካዝ ኦልሬዲ በቃ ያውቁታል ጌሙን ስለሚጫወቱት they want to do that እና just ዝም ብሎ ኮንሱመር ከመሆን they want to be on the other side እንትን ለማድረግ ጌም ለመስራት ነው ሰጀሽን እሱ ነው ሶ እሱ ላይ አንተ ወይም ያሰብከው ነገር ሊኖር ይችላል ግን ወደፊት እንደዛ ብታስብ ትልቅ ቼንጅ ማምጣት ይቻላል ብዬ አስባለሁ thank you በጣም thank you so much ናቲ በዚህ አጋጣሚ ፈልከው ናቱ ማለት is my oldest best friend እና እዚህ ሲገባ ሊሰድበኝ የገባ ነበር መሰለኝ አላውቅም እንደዚህ ነው መሰለኝና thank you ሳሰደብከኝ ናቲ በጣም ችግር የለውም yeah so we actually በጣም የኢንተርንሺፕ ፕሮግራማችን ፑሽ ለማድረግ እንፈልጋለን እኛ የተለያዩ ላይክ እኔ ፐርሰናሊ አክቹሊ ቴሌግራም ላይ ብዙ የሚያዋሩኝ ሰዎች አሉ ላይክ ስልኬ አይ ቲንክ ኢትስ ፐብሊክሊ አቬይላብል የሆነ ነገር ነው ላይክ ዌብሳይታችን ላይ ምናምን ስላለና ብዙ ላይክ ወጣቶች ሃይ ስኩል ውስጥ ያሉ ልጆች ምናምን ኮንታክት ያደርጉኛል ኩኩሉ የሰራችሁት እናንተ ናችሁ ላይክ ምን እናግና በጣም ጋይድ ለማድረግ ሞክራለሁ አስማሽ አሳይካል ይሄን ነገር አድርጉ በተለይ ደግሞ አሁን it's easy እንደዚህ አይነት ነገሮችን ለማድረግ ሶፍትዌር መማር በጣም ቀላል ሆኗል ብዙ ነገሮች available ናቸው ኦንላይን ፕሮፊል እና የተቻለንን ያህል መጠን ያም እንደዛ ለማድረግ እንሞክራለን ግን I will definitely take that advice እና an actual program በስነ ስርዓት ቀርጸን ማድረግ የምንችልበት መንገድ ብንፈልግ ጥሩ ነው so yeah thank you for that ናቲ ሰላም ጤና ይስጥልኝ ኮንቨርሴሽኑን አዳምጫለሁ ዳዊት በጣም ብዙ ነገር ነው የሰራውና መጀመሪያ I think ለሱ thank you ለማለት ፈልጋለሁ ሁለተኛ ለመናገር የፈለኩት አንድ ኢንትረስቲንግ ነገር ለኔ ኢንትረስት የሰጠኝ ነገር ስለተናገርክ ነው ሞር ቴክኒካሉ ላይ ነበረ ፎከስ የምታረገው አሁን ግን የቢዝነሱንም ሳይድ ራን ለማድረግ ወደ ቢዝነሱ ሳይድ እንደሄድክ ነግረናል ሶ የኔም ኤክስፒሪየንስ የቢዝነስ ሳይድ አይደለም ግን መጀመሪያ ወደ ቴክኖሎጂ ገብቼ ስሰራ ሞር ወደ አናሊስት ፖዚሽን ነበረ ስራዬ ሶ ኔጎሺዬሽን ኮንሰልቲንግ አይነት ነገር ነበረ ግን እሱም ብዙም ስላልወደድኩት ወደ ቴክኒካሉ ሞር ገብቼ ነበር in the last 5 years አሁን ግን ተመልሼ አዲስ ስራ ገብቻለሁ ኮንሰልቲንግ ነው እንደገና ሶ እዚህኛው ላይ ቴክኒካልም ሮሎች አሉ ሞር ፋንክሽናልም ሮሎች አሉ ግን ሁለቱንም ማወቅ በጣም ኪ እንደሆነ ነው እየነገሩኝ ያሉት ሶ አንተ እንዴት አድርገህ ነው ባላንስ ማድረግ የሚቻለው ብለህ የምታስበውና አዲስ እየተማርካቸው ያለው ነገሮች ምንድናቸው ቢዝነሱን ራን በማድረግ ቢዝነስ ፕሮሰስ ዲዛይን በማድረግ በሚለው ዳይሬክሽን ምንድነው እየተማርክ ያለው ኪ ብለህ የምትላቸው ነገሮች እሱን ለመጠየቅ ስለፈለኩ ነው ቴንክ ዩ ኦኬ thank you so much again ላልሳቸው ነገሮችና so ወደ ጥያቄው ሲሄድ
so technically እኔ አሁን ወደ ቢዝነሱ ከመግባቴ በፊት ቴክኒካሊ ጎበዝ ለመሆን አረጋቸው የነበሩት ነገሮች ፕሮጀክቶች ላይ ሰራለው ስማች ሳይካን ራንደም የሆኑ ፕሮጀክቶች ላይም ቢሆን መጽሐፍቶች በጣም አነብ ነበረ ፖድካስቶች ሰማለው ላይክ ቤዚክሊ ያንን ነገር ወደ ላይፍሽ ለማምጣት ትሞክሪያለሽ እዛ ነገር ውስጥ ራስሽን ለመክተት ትሞክሪያለሽ as much as possible like የቴክ ኮንፈረንሶች ከሆኑ like እንደዚህ የምታውቂያቸውም ሰዎችና ወደ ቢዝነሱ ዓለም ስመጣ the same thing ለማድረግ የጀመርኩት መጽሐፍቶችን ያው ሞር ወደዛ ላይ ማድረግ ጀመርኩኝ ቢዝነስ ፐርሰን ለመሆን ምንድነው ማድረግ ያለብኝ ነገር ብዬና ቅድም ስልክ ሰምተሽ ከሆነ I don't know እኔ በጣም ሰልፍ ቶት የሆንኩኝ ሰው ነኝና አሁንም ያን ነገር ነው ወደዚህ ያመጣው ራሴን ጎበዝ ዴቨሎፐር ለማድረግ ያረኳቸው ነገሮች ወደዚህኛው ቀየርኳቸው ፎሎ ማድረጋቸውን ሰዎች ምሳማቸውን ሰዎች the people I spend time with personally ጥሩ ቢዝነስ ፐርሰን የሆኑ ሰዎችን ፈልገሽ ከነሱ ጋር trying to spend time with them seeing what happens በተለይ ኢትዮጵያ ውስጥ ኮንሻለሽው አሁን I don't know ኢትዮጵያ ውስጥ ያሉ ቢዝነስ ፐርሰኖችን መከተል ስለነሱ ማወቅ ማንበብ ከቻልሽ ማንበብና መርካቶ ውስጥ ያለ ነጋዴ would give you በጣም a better business advice than Elon Musk or ምክንያቱም the market we are in is completely different of course በጣም ብዙ ነገር ቢያቅም እንዳም like he's one of my role models Elon Musk again I would listen to him as much as I would listen to መርካቶ ነጋዴ እና እነዛ ነገሮችን ወደ ህይወትሽ ውስጥ ታመጫቸው now personally like lean startup የሚል መጽሐፍ አለ በጣም ነው እሱን መጽሐፍ በጣም ነው በፍቅር ነው የምወደው like the bible ነው ሁሌም ጠቅሰው like ስታርታፖችን ሜንተር ሳደርግና የፋይናንሻል መጽሐፍቶች አሉ how to be a CFO የሚል የአካውንቲንግ መጽሐፍቶች አሉ things that would help you basically አንቺ አሁን የቢዝነስ ስኩል ውስጥ ገብተሽ ተማሪያቸው ነገሮች ግን in real life ማየት ማየት የምትችባቸው ነገሮች so በእነዛ ነገሮች I'm trying to make myself a good business person ከምንም ነገር በላይ ግን ደግሞ የሚጠቅምሽ actual real life failures ናቸው like try to achieve a goal and fail and learn from that እነዛ ነገሮች they help you a lot but software ላይ በቢዝነስ ዓለምም እና I guess one correction I can have and አሁን right now balance ለማድረግ የሞከርኩኝ ነው አይደለም ያልኩት I'm really shifting towards the business role እና መሃል ላይ መሆን እንዴት እንደምችል I don't know personally I'm not sure if I am the right person to ask maybe በጣም ብዙ like software management position ላይ ያሉ ሰዎች አሉ who would better answer ይሄንን ጥያቄ ግን what I learned what I did to learn እነዛ ነገሮች ነው አሁን የነገርኩሽ and if you mostly ደግሞ find a mentor በጣም that's one of the most important things you can do ጎበዝ የምትዩን ሰው እንደ ሜንተርሽ አድርገሽ ከነሱ ያን ነገር መቅሰም የምትችይበትን መንገድ ማመቻቸት ከቻልሽ ደግሞ that would be በጣም amazing I hope ጥያቄሽን መልሻለሁ Yeah, thank you በጣም sure እሺ ሩት please go ahead Thank you Tef ዳዊት በጣም አመሰግናለሁ ዝም ብዬ ነበር የገባሁትና ኢንተረስቲንግ ሆኖ አግኝቻለሁ እንዳንተ ያንግ የሆነ ኢንተርፕረነር የሁሉም የስካሩን ያሳለፈበትን ሁላ ለሰው ያሳየ ሰው እንዴት መሄድ እንዳለበት እየተናገረ ካምብሊ ስለሆነ በጣም እግዚአብሔር ይስጥህ እኔ መጠየቅ ፈልገው እኔ በአናሊስት ፖዚሽን ላይ ነው የምሰራው ባለቤት አለኝ ባለቤቴ ደግሞ ዲፕ ሶፍትዌር ኢንጂነር ነው አርኪቴክት ላይ ነው የሚሰራው ፕሮጀክት ማኔጅመንት ሊድ ያደርጋልና ትንሽ የስታርታፕ ካምፓኒ አለን እና ዊዝ ብዙ ሶሉሽኖች አሉን አንደኛው ሶሉሽን እዚህ ኬንያ ላይ እየሰራ ያለ ተማሪዎችን አንድ የሚያደርግ አንድ አይነት ስታንዳርድ የያዘ ትምህርት የሚሰጥ ሶሉሽን አለ እና እየሰራ ነው ያው ትንሽ ብዙም ባይሆን ተማሪዎቹ ግን እየሰራ ነው ያለውና ያንን ወደ ኢትዮጵያ ብዙ ሶሉሽኖች አሉንና ወደ ኢትዮጵያ ለመውሰድ አስባለሁና I tried የዛሬ ብዙ አመት I tried penetrate ለማድረግ እና ትንሽ ምንድነው እንትን ነበር complicated ነበር ቢሮክራሲው ምናምንና I just want you to tell me market penetration እንዴት አድርጌ penetrate ማድረግ አለብኝ ኢትዮጵያ ላይ ምክንያቱም ይሄንን like መጀመሪያ ለእንትን አይደለም ፈልገው like profitable ለመሆን ሳይሆን
ኢምፓክት ለመፍጠር ነው የምፈልገው በአብዛኞች ላይክ ሩራል ኤሪያ ያሉ ተማሪዎች የሁሉም በአንድ ስታንዳርድ እንትን እንዲሉ ማለት ነው። አንደኛው እንዴት ነው ማርኬት ፔኔትሬሽን የማደርገው፣ ሁለተኛ ደግሞ ፈንድሬዚንግ ስትራቴጂ ብለህ ያሰብከው ሰክሰስፉል የሆንክበት ላይክ እንዴት ነው ሬዝ ያደረከውና ያንን ለመጠየቅ ነው። ቴንክ ዩ ዳዊት። Okay, all right, yeah, I think muted. Yeah, okay. So let me start from, I guess, ረዥም ስለሆነ ምናልባት more ሌላ ፕላትፎርም ላይ like ሜሴጅ ብልክልሽ more I think ሊረዳሽ ይችላል። ግን ጨረፍ ለማድረግ ማርኬቱን like የኢትዮጵያን ማርኬት እንትን ማድረግ ከፈለግ and how can I get your address? I want to contact you and let me Twitter like you can find me open ስለሆነ DM me, you can just DM me Twitter like so I can just give you like a hint of the intent like fundraise ማድረግም ሆነ market penetrate ማድረግም ሆነ all of those things are በጣም easy if the market needs your product if እሱን ማወቅ የቻልሽበት መንገድ አለ ወይ? have you tried to like ያኔ የደረሽበት ነገር አለ ወይ? like do you know if this is needed or wanted ኢትዮጵያ ውስጥ እሱን ነገር ማወቅ ከቻልሽና እሱን ነገር በምንም ባለሽ አቅም ተፍጨርጭረሽም ቢሆን ፕሩቭ ማድረግ ከቻልሽ ፈንዲንጉም በአንቺን ፈልጎ ይመጣል በጣም and the market penetration, market penetration የሚለው ቃል እኔ personally like ይገርመኛል. I don't think a market needs to be penetrated if the market needs your product the market would take it on its own እና maybe እሱ ነገር ላይ ፎከስ ብታደርጊ I would suggest that ግን yeah just DM me እና I try to give you I guess more የሆነ feedback on Twitter. Okay, thanks. Thank you, Ruth. Aldenia. እሺ ቀጣዩ እያሱ can you please go ahead? Yeah, sure. First off, I just want to say thank you for Tess. But ይሄንን room host በማድረግ ሁሌ I get inspired so much but thank you so much, especially for the younger generation. I know a lot of people እዚህ ላይ ያሉት I think they're a bit older than me. I'm more of in the 20s like Dave assuming ማለት ነውና it's so inspiring to see የተለያዩ ሰዎችን እንደዚህ መጥቶ ስታርታፕ ያላቸውን ካሪየራቸውን መጥቶ ሲያወሩና for the younger generation kind of gives us hope ወደፊት ሄዶ to achieve our dreams basically ማለት ነው. So I give props to you for Dawitim for following your passion. It's really amazing and you're an inspiration ለማለት ነውና I just want to ask you, how was the struggle to actually follow the passion that you have now? Basically, when we grow up, like Ethiopia ምንድነው የሚባለው? It's like you have this 9 to 5 የሚባል job አለ እሱን ነው ሄደን መስራት የሚባለው ነው እንጂ ከዛ በዘለለ we don't basically go out and explore what's there in our surrounding እና ይሄ ፓሽናችንን ፎሎ እንድናደርግ አብዛኛው ጊዜ ቤተሰባችንም በስትራግል ስለሆነ ያለው ያኛውን ብቻ ሜንቴን አድርጎ እንድንኖር ነው እንጂ what is our purpose in life ምናምን የሚባለውን ነገር we don't generally emphasize on that እና ስለዚህ how was your struggle like በትክክል okay this is my passion, this is what I want to do ብለህ ፎሎ ለማድረግ እንዴት ወደዛ ያው በጣም ያልተነካ ድንበር ስለነበር especially actually being a game developer in Ethiopia it's kind of an untouched trenches. So indeed how was your struggle, how was your train of thought በዛን ጊዜ በነበሩት ጊዜያት ማለት ነውና ምክንያቱም most of the time people when they come on stage የሚጠየቁትም it's all about the middle የሚባለው those glorious moments እና አብዛኛው ጊዜ the struggles are ምንድነው የሚባለው አይታዩ most of the time እና I just want you to share Yan and thank you. Okay. Thank you so much. Yeah, so that was a really nice thing to say. So I think መጀመሪያ ላይ I have to say I am very lucky በብዙ ነገሮች like ኢትዮጵያ ውስጥ ስታስበው ልክ አሁን እኔ ዩኒቨርሲቲ እንደጨረስኩኝ like ያው የመጀመሪያ ስራዬን ከያዝኩኝ ከ6 ወር ምናምን 7 ወር በኋላ እሱን ኩዊት አድርጌ ነበረ ወደዚህ ነገር የገባሁትና not a lot of people can do that, especially because financially
the moment ዩኒቨርሲቲ ስራ ከያዙ በኋላ ቤተሰቦቻቸውን ሰፖርት ማድረግ የሚያስፈልጋቸው ብዙ ሰዎች አሉ ኢትዮጵያ ውስጥ እና so many people in I know as friends እና I have to say I was lucky in that regard. When it comes to not giving up ግን oh boy, how many times? Like I have given up so many times. I can't even keep count of how many times I quit. Again, I guess the one thing that I have is this like I can't settle for things. So I just keep coming back to it. I quit, but I keep coming back to it, you know. quick አድርጌ በመሃል like I might try to like I have applied for jobs, I have like worked as a freelancer, I have worked as a teacher, ብዙ ነገሮችን አድርጌያለሁ ግን for some reason I'm thankful to God that like I just kept coming back to it. Like throughout the journey I just kept it going somehow. And the most important thing that helped me be massive was I had a marketable skill that I could sell to make money. If I didn't have that, I wouldn't have been able to actually keep it going. I couldn't have been able to make money now, spend it on like employees, doesn't design ነገሮች እና በተለይ ለኛ ሀገር I don't know ለውጭ ሀገር እንደሚሰራ ለኛ ሀገር ግን early on having a marketable skill በጣም ጠቃሚ ነው and using that skill to make money ጠቃሚ ነው. It helps you buffer መሃል ላይ ያሉት እንደነዚህ አይነት አስቸጋሪ የሆኑ ጊዜያት. It could be in anything. Software ላይ መሆን የለበትም. Software ውስጥ መሆኔ ላኪ ነኝ ምክንያቱም you know software makes you money, but I'm guessing even more so than many other fields. Even anything can actually, if you're really good at what you're doing, if you care about it enough to try to be the best እዛ ነገር ላይ, then you gain marketable skill which you can sell. እና እሱ ነገር is what I think helped me through the tough times. ምክንያቱም financially I was able to at least pay others to keep doing it, to pay people to design ነገሮችን, to keep the company running, and that helped me ያስባለሁ. ግን aside from that ብዙ እንደውም ኖቲስ ማድረገው ነገር ምንድነው ኢትዮጵያ ውስጥ ስታርታፕ እና የሆነ እንደዚህ አይነት ቢዝነሶችን ራን ማድረግ it's one of the most preferred ways, especially if you want to have a good የሆነ income. ምክንያቱም ውጪ በሆነ እኔ አሁን probably በዚህ ሰዓት I don't think I would have been in a startup. ምክንያቱም the market itself as a software engineer like ይማርካል and like you start earning a lot of money and so on and ወደዚህ መግባት becomes so risky. እዚህ ሀገር ግን it's kind of the same. It's like if you're running a business versus getting hired, it's like they're almost interchangeable. It kind of helps you ወደዛ እንድትሄድ ነገር. So I must also say that we're lucky to be in Ethiopia. Despite the challenges, it's also the only way out, which I have to stress on. But yeah, I hope መልሻለሁ ጥያቄው. Thank you እያሱ ለካይንድ ወርድህን ለጥያቄም እዚህ መተህ ስለጠየቅ እናመሰግናለን. Yuel, can you try your mic now? Yes. Hey Tef, can you hear me now? Okay, thank you Tef. So Dawit, congratulations. One of the question like I have is, so after this, like to see like multiple Dawits, you know, like high school, like who know there are kids who have the skills, but mentor to show them the way. So I feel like it's one of your responsibility now, like since you are going through the media saying like there are people who looks after you because you have put a game, so they say, okay, I want to do a game like Dawit did. So I think you should consider that, like try to do something for the community where you can do like some kind of summer boot camp or something where you can train others or give the skills for the younger ones. So the other question I have is, you said you worked for an outside company on the US. So how do you see like the skill gap? So based on my experience, the first time I worked on the US, it was completely different from what things were done like back home or what they taught us in school and those things. So are you trying to do anything to close those gaps between your employees and the current project that you are working on? Okay, thank you so much, Yuel.
I think I've heard አብዛኛው 90% of it መጨረሻ ላይ ትንሽ ተቆራርጦ ነበረ ግን based on what I heard, just let me try to answer. So mentoring is it's one of the I actually do mentor right now continuously. Gebeta ውስጥ there is this IFC program where startup-ዎች አሉ ነው I think 15 ከ20 የሆኑ ስታርታፖች ሜንተር አደርጋለሁ ከአንዲ ግን I also do that randomly መንገድ ላይ like የሆነ ስታርታፕ ፋውንደር አይቶኝ እነዚህ ላይ like ካፌ ቁጭ ብለን እናወራው ላንቻል for a long time እና I really love doing that. እኔ ራሱ ብዙ ነገር ማራለው ከነሱ እንደዛ ሳረግ እነሱም as much as possible like failure-ዎችን I try to tell them about them so that they አላረለ stay clear ከሆኑ so that's one of my biggest aspirations. ወደፊትም ያሳደግኩት በሄድ ደስ ይለኛል if I could keep sharing what I've learned as much as I can. When it comes to the US job, yes, it's actually the thing is before I started working for a company in the US, I saw how like senior engineers who've worked in like US, Europe, ነገር like work. ገበያ ያለው በተለይ there are some really good senior engineers who work like that እና እሱ ነገር በጣም ጠቅሞኛል ብዬ አስባለሁ ግን that was something that I did until 2021 ላይ actually we raised funding የራሳችን የለቀኔ games and the moment we raised funding I actually stopped doing that so I'm fully 100% like I'm just the CEO of Qene Games and maybe a mentor in part time ግን I don't know I no longer balance those two little ፈልጌ ነው I'm no longer doing that. Was that your question ወይስ ያልመለስኩት ጥያቄ አለ ዮኤል? Yeah, መልሰኛል አብዛኛው so for example when you recruit new people so you're doing it from local right so train them or like how do you fill the gap between what you do and like what they know or what they were taught in the school? Okay, yeah. So, yeah, locally no, actually, mulamulu recruit manareko, and we do have like this recruiting process which requires people to kind of like work extensively and show their skills. Continuously demo, we actually have a self-development process in our company which helps us upskill the talent that we have. And personally, there are so many things that I have seen as a teacher ገበያ ያለው students come from everywhere in Addis like the best companies across now. There are things that Ethiopia ውስጥ ጭራሽ የማይደረጉ ነገሮች like automated testing no one does that almost ማለት ይቻላል like I guess there are companies that I don't know if might do that ግን I have never met one እስካሁን and that's 3 years of teaching people from everywhere. There are like other things that are very important that people don't do እና እነዚህ ነገሮች like we really have a high የሆነ እንትኛ company ውስጥ a high የሆነ expectation for our developers እና I teach them personally like I try to actually make sure everyone follows እነዛን ነገሮች and the recruiting process ላይም ደግሞ we really kind of like see how someone is like if they are willing to learn if they understand how far all of us are from the desired state and if they have the willingness to try to get there. That's one of the things that we look at. So company action we have those standards that you would basically find in the US and we're not there yet. Again, those are the standards and we're always striving to get there. Now we do have the more actual processes which we can actually use to reinforce that, like the certification programs, actual like courses that have been purchased now, actual like the code review processes that we go through, and weekly and bi-weekly, like doesn't decide like game actual like random game which is for example. Like none of the development ውስጥ ያሉ ፓይፕላይኖቻችን ውስጥ ያሉ ጌሞች ማለት ነውና we continuously learn and I would say that's half of the the priority we have. Like we build games but we also build ourselves. Now soon I can confidently say like hamsa ነው focus የምናደርግበት. So hopefully like in the near future we'll get to where like the biggest game companies are whether in the US or other places. Then that's the process we have now. ዶክተር ዳኛቸው ፕሊዝ ጎ አሄድ ስላየሁት ደስ ብሎኛል
ታንክ ዩ ይሰማል? ይሰማል? አመሰግናለሁ። እንግዲህ ሽማግሌ ከሚባሉ ሰዎች ውስጥ አንዱን ማስገባት በጣም ደስ ይላል። አይ ቲንክ ዲስከሽናችሁ በጣም ነው ደስ የሚለው። በተለይ ለወጣቱ ጄኔሬሽን አንትረፕረነርስ ብዙ ያተርፉበታል ብዬ አምናለሁ። በተለይ ደግሞ በዲጂታል ፊልድ የሊን ስታርታፕ ፕሪንሲፕልስ መከተል በጣም አስፈላጊ ነው እና ዳዊት ስለዛ ሲናገር ከልምድም ተነስቶ ሲናገር በጣም ነው የተደነቅኩት። ምክንያቱም እንደዛ ሰው የሚከተልም አይመስለኝም ነበር ኢትዮጵያ ውስጥና ለብዙ አዳዲስ አንትረፕረነርስ በጣም ይጠቅማል የሚል ግምት አለኝ። ሌላው ደግሞ የገበጣ ጌም አክቹአሊ ዳውንሎድ አድርጌ ሞከርኩት ራሴ እንዴት ነው what is the quality በሚል I was really very impressed እንዴት አድርጋችሁ እንደሰራችሁ quality and entertaining በጣም ሃይ ስታንዳርድ ነው የሰራችሁት እና ኮንግራቹሌሽንስ። እኔ በጣም ደስ ያለኝ የሀገራችን ውስጥ እንደዛ ዴቨሎፕ የሚያደርጉ ልጆች መኖራቸው እና ፋይናንሻሊ I wish you all the success። ለልጄም አሳይቸው አሜሪካዊ በጣም ነው የተገረመው። ኢትዮጵያ ውስጥ እንደዚህ ይሰራል ወይ ብሎ ተገርሟል እና በጣም ጥሩ ስራ ነው እየሰራችሁ ያላችሁት። ጥያቄ ከቀደም ብሎ ከተጠየቀው ጋር ትንሽ ይገናኛል። ከታለንት ፑል ጋር በተገናኘ መልኩ አንድ ሰው መቅጠር ቢፈልግ ትንሽ ስለማስብ ነው እኔ እዛ ምን ያህል ነው የታለንት አቬይላቢሊቲ በሞባይል አፕ፣ በክላውድ ሶሉሽንስ፣ በዳታ ሳይንስ ጋር በተገናኘ የታለንት አቬይላቢሊቲ ኳሊቲ ኤንድ ኳንቲቲ እንዴት አሰስ ታደርጓለህ? ብሮድሊ በእናንተ ብቻ ሳይሆን ብሮድሊ ኢትዮጵያ ውስጥ እንዴት ነው አሰስ የምታደርገው? ሳም ሂንት ብትናገር ብዬ ነው። ታንክ ዩ። Okay, thank you so much, Dr. Danyacho. I'm guessing አይደለ? Okay, I'm really thankful. You really said really nice words about our games and our industry as well. So to answer your question, I guess like ኢትዮጵያውያን ሪፕሬዘንት የሚያደርግ የጌሚንግ ካምፓኒ ከመሆናችን አንጻር እስካሁን we have I would say we are one of the best አፍሪካ ውስጥ ጌሞቻችንን like አሁን ገበጣ ጌምን like ኳሊቲው ሁሉ ነገር እንዳለ ሆኖ ከተለያዩ ሜትሪኮች አንጻር ስታየው like day one retention 38% እንደዚህ ነገሮችን ስታይ as a puzzle game it's actually in the top 10% of all puzzle games in the world. That makes me say like Ethiopians actually create something as good as like anyone else can, especially if it's in ahonani balobet field the software. And I would say that's because the software engineering like ጥሩ ነገርን ለመስራት የሚያስፈልጉት ሁሉ ነገሮች አሉ። It's just computer አለ ኢትዮጵያ ውስጥ ኢንተርኔት አለ and the willingness to learn አለ. That makes me say በማንኛውም አይነት ፊልድ ውስጥ we can actually be በጣም competitive. Having said that የዳታ ሳይንስ ላይ አሁን ገበያ ውስጥ አምሳሌ በጣም ብዙ ዳታ ሳይንቲስቶች እኔም ፐርሰናሊ ሚት አድርጌያለሁ። Icoglabs አለ it's an AI based ሪሰርች ላብ ነው ኢትዮጵያ ውስጥ ያለ። ፐርሰናሊ ደግሞ በጣም ብዙ ፐርሰናሊ የሚሰሩም ሰዎች አሉ፣ ፍሪላንሰሮች ኮሚዩኒቲዎች አሉ፣ የዴቨሎፐር ኮሚዩኒቲዎች አሉ ኢትዮጵያ ውስጥ ላይክ ጉግል ዴቨሎፐርስ ግሩፕ እንደዚህ አይነት እና በጣም ታለንቱ አለ፣ ከመጠን በላይ ታለንት አለ ኢትዮጵያ ውስጥ። they have been like የማውቃቸው ሰዎች አሉ ላይክ በጣም ትላልቅ የቻይኒዝ ሶፍትዌሮች የመጡ ለዩኒቨርሲቲዎች እና ሀክ አድርገው ከዛ ቻይኒዝ ካምፓኒዎች እንዴት ነው ያደረጋችሁት ብለው መጥተው ያው በኮንፈረንስ ኮል ላይክ እንትን ያሉበት በጣም ብዙ እንደዚህ አይነት ኢንሲደንቶችን ስላየው I have to say that like ኢትዮጵያ ውስጥ ያለው ቴክ ታለንት በጣም ከሌላው ዓለም አንጻር ምንም የሚጎለን ነገር የለም ብዬ ነው ማለት ነው ደፍር። ግን ያው in as I guess a reference I would recommend you speak to Gebeta and try to find እንደዚህ አይነት ገበያም የታለንት sourcing company ስለሆነ I would say one of the best. You can also refer to them to find the talent that you want. I hope መልሻለሁ ጥያቄውን።
ኦኬ ታንክስ አመሰግናለሁ በጣም ቴንክ ዩ ዶክተር ኢንስፓይሪንግ ዳኛቸው ነው ታንክ ከስቴጁ እሺ ሳትወርድ ምናልባት በኩረ እዚህ የመጣው አንድ ነገር ለመናገር ነው በኩረ I'm gonna give you a chance to ask ዳዊትም ደግሞ ቅድም የጠየቀኝን በዚህ አጋጣሚ ልትለው ትችላለህ ይሰማል እሺ ቀጥል ኦኬ በመጀመሪያ እንግዲህ እንደምን ሰላም አመሻችሁ ሰላም እዚህ ምሽት ስለሆነ ነው ሁለተኛ ወደ ዳዊት ከመምጣቴ በፊት ለ ዶክተር ዳኛቸው አንድ ነገር ክሊር ማድረግ ስለፈለኩ ነው በጣም የሚገርሙ ታለንቶች አሉ ሀገሪቷ ውስጥ በወጣቱ ሴክተር በተለይ ለዳዊት አንዱ ምሳሌ ሊሆን ይችል ይሆናል ከሱ አሻገር ግን በጣም የሚገርሙ ታለንት ያላቸው በትምህርትም የተደገፉ አንዳንዴ ደግሞ ሰልፍ ቶት የሆኑ በጣም ብዙ የሚያስደንቁ የሚያኮሩ ለኛም ደግሞ ተስፋ የሆኑ በጣም ብዙ ወጣቶች አሉ ሶ እኔ ዳዊት የሰራው ማናናቂ አይደለም እና ዳዊትም with all due respect የዳዊት ብቻ ድል አይደለም ይሄ ማአት ሌላ እንደ አይነት የሚያስደስቱ ምናልባት እንደ ዳዊት ደግሞ ስቴጅ ላይ ያልቀረቡ ወይም the nature of the business ልክ እንደ ዳዊት ስላልሆነ ፍለፊት ያልወጡ ልጆች አሉ ነዳይትም የሚሰሩት Qene Games ላይ የተሰራው ነገር በሙሉ ሊያኮራ ይገባል ይገባል has he paid a price for it ቅድም ፍሮንት ሮ ሲት ላይ ነበርኩ እንዳለው ሁሉ እኔም ፐርሰናሊ ፍሮንት ሮ ሲት ላይ ነበርኩ ምን ያህል ፔን እንደከፈለ አውቃለሁ አብሬ የተካፈልኩት ፔን አለ አብዛኛውን ፔን የተካፈለው ደግሞ እሱ አለ አውቃለሁ he paid a lot of sacrifice እንደዚህ ደግሞ የሚከፍሉ በጣም ብዙ ወጣቶች አሉ and at the same time ምናልባት ለፖፑሌሽን ሳይዛችን በቂ የሉንም ይሆናል ወይ እሱ ጥሩ ነጥብ ሊሆን ይችላል ይሆናል ግን ሁላችንም really focus አድርገን እነዚህ ልጆች ብንፈልግ ሰርፕራይዝድ አንሆንም እንዲህ አይነት ስራዎች እንዲህ አይነት ቴክኖሎጂዎች አሉ የሚባለው ላይ ሰርፕራይዝድ አንሆንም አንደኛ ነገር እሱን ክላሪፋይ ለማድረግ ፈልጌ ነው ግልጽ ነኝ ዶክተር ዳኛቸው በጣም ግልጽ ነው ታንክ ዩ እና በአጠቃላይ ኢንስፓይሪንግ ነው የምትናገሩት ነገር ብዙ ወደኋላ ብዙ ማላውቀው ነገር ነበር ከቅርብ ጊዜ ወዲህ ብዙ ነገሮች የተከታተልኩ ስለሆነ ሞቲቬሽን አለው ካንተም ጋር እስኪ ኮኔክት አድርገናል እንግዲህ እንነጋገራለን ፕራይቬት ቴንክ ዩ ዶክተር ዳኛቸው በጣም አመሰግናለሁ አንድ እሷ እሺ ወደ ዳዊት የመጨረሻ ጥያቄ ልምጣና ሁሌ እነዚህን ጥያቄዎች ነው ማወቅ የምፈልገው ዳዊት ኮዲንግ ኢንትሮዲዩስድ ባይሆን ኖሮ ምን ይሆን ነበረ እንደገና ደግሞ ዳዊት በ2030 ወይም በ2040 በፍረንጆቹ አይደለም በአበሻው 2030 ወይም 2040 ምን ይሆናል ምን አይነት ሰው ነው የሚሆነው ሃይ በኩረ ሰላም ነህ ወይ እንደምን መጀመሪያ ኮዲንግ እኔ ለኮዲንግ ኢንትሮዲዩስ ባልደረግ ኖሮ ምንድን ነበር መሆን ጥያቄህን ባላበላሸው like 10 years later ለኮዲንግ ኢንትሮዲዩስድ ሆን ነበር I'm not going to say that I guess the next thing እኔ በጣም ኢንጆይ ማድረገው ነገር could be መጻፍ I guess like I do creative writing እና ምናልባት ኮዲንግ ስትል ያው ኢንጂነሪንጉን አብሬ ይዘለው ብዬ ነው cuz ያው ኮዲንግ ውስጥ ባልገባ ኤሌክትሪካል ኢንጂነር ነበር መሆኑ probably አይደለም ግን እሱም ያው ነው ወደዛው ቀረብ ያለ ነገር ስለሆነ ብዬ ነውና ከዚህ ጋር ምንም ማይገናኝ በጣም ወደው ነገር is creative writing yeah I think I would have been an author like a very starving unsuccessful author probably 2040 ላይ ምን ሆናለው I hope I guess I don't know I hope
I think the gaming industry is going to be በጣም successful ኢትዮጵያ ውስጥ ብሎም አፍሪካ ውስጥ I think በጣም successful ይሆናል and I would love to be part of it. I would love to be like የኢትዮጵያን like we are on pioneers. Soon enough we'll have በጣም ብዙ game developers and gaming companies in Ethiopia. Again, I would love to have had a significant impact in the African gaming industry's flourishing. And I would also love to get into AI at some point. ስጀምር በAI ነው የጀመርኩት ስራዬን የመጀመሪያው ስራ machine learning programmer ነበርና I fell in love with AI and I love AI as much as I love gaming now. I probably would go into AI maybe like ከቀኔ ጎን ለጎን ሊሆን ይችላል or afterwards ሊሆን ይችላል because 2040 is በጣም huge and ያኔ ደግሞ things are going to be very different. Like you might even call me crazy in a I think AI is going to be at the forefront of everything and I think I would also be part of it. Yani. That's what I think and hope. Thank you Bakura. እናመሰግናለን ዳዊት በጣም አመሰግናለሁ ከኛ ጋር ይሄንን ምሽትን ከኛ ጋር እያሳለፍክ ስለሆነ እንግዲህ ሰዓታችን ተገባዷል እንግዲህ የመጨረሻውን እድል ልስጥህና እንዘጋለን ዝግጅታችንን ምናልባት ለወጣቱ አሁን በቴክኖሎጂ ላይ ለመግባት እየሞከረ ያለ ከኤርሊ ካሪየር ጀምሮ እንዲሁ ደግሞ ከሌሎች ካሪየሮችም እየገቡ ያሉ እንዳንተው ደግሞ የራሳቸውን ቢዝነስ መጀመር ለሚፈልጉ ሰዎች ኢን ጀነራል የምትመክረው ምክር ካለ በተለይ ኢትዮጵያ ውስጥ መስራት ለሚፈልጉ ሰዎች since you are actually there እና ደግሞ ያለውን ነገር መሬት ላይ ያለውን ነገር ስለምታውቅ ምናልባት እሱን ብትነግረን እና ደግሞ ሌሎች ማስተዋወቅ የምትፈልጋቸው ነገሮች ካሉ የስራ እድሎች ካሉ ረን የምታደርጋቸው ሮሞች ካሉ I want to give you a chance. Okay, thank you so much. እኔም አክብረ እዚህ ስለጠራኸኝ ተፈሪና I'm also happy I'm the youngest person እዚህ ለመምጣት እስካሁን I hope ከኔ ያንገር የሆኑ ሰዎች ይመጣሉ ከዚህ በኋላ very soon hopefully so definitely ብዙ አሉ already እኔ ልክልሃለሁ ሁሉ ኮንታክት ማቃቸው ናቸው so I guess መምከር የምፈልገው ነገር ምንድነው so software developer መሆን አለ እኔ አንድ የሆንኩት ነገር አይደለ business person መሆን አለ ሁለቱ የተለያየ ስራ ነው የሚጠይቁት በሁለቱ ጎበዝ ለመሆን ለምሳሌ አሁን ብዙ ሰዎች like በተለይ software early stage ላይ ያሉ software developerዎችን መክረው ነገር ምንድነው የምትሰሩት ነገር value አለ ወይ ብላችሁ አታስቡ that's not going to make you a good software engineer just focus on the complexity just find something that's በጣም complicated and build it could be a game like get a game ደስ የሚላችሁ mobile game ሊሆን ይችላል or PC game ሊሆን ይችላል try to copy it don't try about selling it መጀመሪያ ላይ if your initial focus is to be a good software engineer this goes for any other type of software field ላይ ያለ ነገር email ላይ ሊሆን ይችላል like you know like mobile apps ሊሆን ይችላል whatever it is just find something complicated copy it try to do something complicated don't care whether it's beautiful or it's like useful to people or so ይጠቀመዋል ወይ ምናምን ነገር let it not worry you just do something complicated when it comes to business though before you even touch code try to see if that something is sellable try to see if people want it ብዙ ጊዜ when you build a software now when you're thinking about doing a business ነገር especially እንደኔ ከሶፍትዌሩ ከሆነ የመጣችሁት the first thing you think about is እንዴት ነው ሶፍትዌሩን መሰራው ብላችሁም ታስቡት እና that's how I used to think too that's the software has nothing to do with the business it's just one way of delivering that business if you think about for example Amazon if you want to have an e-commerce የሆነ business the e-commerce website has nothing to do with the business you're selling something your concerns ጠዋት ስትነሱ የምትጨነቁት ደንበኞቼ እቃቸውን በስነስርዓት አግኝተዋል ወይ ደርሷቸዋል ወይ like are they finding የሚፈልጉትን type of እቃ ወይ it's all about that e-commerce ንግድ it has nothing to do with the software so if you are not interested in solving የነዛን ሰዎች business even though you can build an e-commerce website you're not going to be successful
because someone else who actually cares about those important problems that the users have will outsell you በብዙ ነገር, even if they can't build software. So business-ን መጀመሪያ አስቀድሙ. And I know how difficult it is because it was the most difficult thing for me to overcome. Like if you want to build a Netflix type of, like I've seen so many Netflix type of startups care about the movies. Like, would I be able to actually get those good movies, right? Will I be able to produce them at some point right now? It's the movies you're selling. It's the entertainment, not the software. So everything software related, try to see what is the actual thing that I'm selling. And before you even like touch code, go and try to say, like, find those people in your market and now like see, do they people need this or do they want it? Or the more like it could be a new thing that you're creating. Try to create the smallest possible thing that you can create that provides an actual value, and try to actually introduce it to them before you spend too much time and effort. So like whether it's becoming a good software engineer, whether it's becoming like an entrepreneur or whatever it is, find out the goal, go through that dilemma that says, but like, do I want to be a software engineer? Do I want to be a business person? That's the hardest question to answer. It took me 4 years to answer that finally. Try to answer that and try to focus on your goal and just do the next easiest thing that you can do to reach the next step towards that goal. And now goal and clear marek would really help you save a lot of time initially. Aside from that, I guess, don't quit alalum again. Even if you quit, just come back to it again. And you do that enough times, at some point you'll be lucky. That's all I can say. ክለብ የጀመርክ መስሎኝ ነበረ። ምናልባት ስለሱ ልትነግረን ትችላለህ? Okay, yeah. So I that was actually, I looked at Ethiopian startups የሚባል club, and I couldn't at first I couldn't find one, so I said let's actually create a club, an Ethiopian startups club, the clubhouse ላይ. And I was hoping we can all just like communicate እዛ ላይ like talk about አሁን ያወራናቸው ነገሮች በጣም እያንዳንዳቸው ቢተነተኑ ብዙ ነገር ይወጣቸዋል እና there are so many startups in Ethiopia who can share የራሳቸውን failures and all the ups and downs that they went through. And I created that club so that people can like join and like we can just, you know, like casually talk about like our problems, fundraising Ethiopia ውስጥ እንዴት ከባድ ነው, what can we do, how do we create an MVP, how do we monetize ኢትዮጵያ ውስጥ monetization እና ሲቢ ብር ቴሌብር ምን እያደረጉ ነው, እንደዚህ አይነት ነገሮችን ማውራት የምንችልበት ቦታ ቢኖር ብዬ ነው እሱን ክሬት ያደረኩትና you can go ahead, if you search Ethiopian startup club የሚል አለ clubhouse ላይ join. I'll try to, you know, like regularly እንደ ሰፈሪ ማድረግ አልችልም. Definitely you're really good at this stuff, but we'll definitely try to schedule as much of those, and I would love to share as much of my knowledge and learn from as many people as I can. ብዬ ነው እሱን ክሬት ያደረኩት. Yeah, that's what it is. ስሞቅ ሞቅ ሲል I believe ሰዎች ራሳቸው ሩም እየከፈቱ የሚያወሩበት ሊሆን ይችላል ብዬ አስባለሁ። Yeah, so I think that would be lovely, but definitely ፎሎ እንዲያደርጉ እንግዲህ ኢንቫይት አደርጋለሁ። እኔም ያንን ኮንቨርሴሽን ራን ማድረጉ ጥሩ ነው። ለምንፈልገው አይነት የሆነ ኢንቫይሮንመንት የተሻለ ኢንቫይሮንመንት ስለሚፈጥርልን ለሁላችን ነው የሚጠቅመው። ይሄን ኮንቨርሴሽን ማድረጋችን ለአንዱ ኢምፔዲመንት የሆነው ነገር ለአንዱ ሶሉሽን ይዞ ይመጣል። ምክንያቱም ያንን ባወራን ጊዜ ወደ ሶሉሽኑ መሮጣችን አይቀርም። ፕሮብሌም ብቻ የምናወራበት ሳይሆን ወደ ሶሉሽን ደግሞ የምንሄድበት ነው የሚሆነው። እንግዲህ ያለንን ቆይታ በጣም ኢንጆይ አድርጌዋለሁ። ዳዊት በጣም አይ ሪሊ አፕሪሺየት የጊዜን ወስደህ እና ደግሞ ስቶሪህን እንደዚህ ፍትፍት አድርገህ ሼር ስላደረከን እናመሰግናለን። በጣም እግዚአብሔር ይስጥልኝ ለማለት ፈልጋለሁ። Thank you, Tefai.